እኔ እድል ያገኘሁት Belgium ከቤልጅየም ባቡር ይዤ ፈረንሳይ ሀገር ሄጄ አንኳኩቼ ነገባት modeling agency. That's I was not discovered. እናቴ ያው some designer ምንም ኢንዱስትሪም ስለምትወድ ያ ሞክሪው አጭር ጊዜ ምናምን ግን ያባት ግን በፍጹም ምንም አያስፈልግሽም በቃ ጨዋ ልጅ ነሽ ትምህርትሽን ተምረሽ ባላግብተሽ እንደዛ አድርገሽ like that kind of በጣም እንዲመጡ ፈልጌ ነበር እናትና አባቴ እንዲገበኙ ኤጀንቴን ምን አልኩት መሰራቸው ፋሽን ሁሉ አባቴ ፊት ለፊት ፍሮንት ሮ ነው መቀመጥ ያለበት አልኩኝ ለዚህ ዛን ጊዜ ትልልቅ ሾው ነው በመሰራ ፍሮንት ሮ የሚቀመጠው like I don't know የፕሬዚደንት ሚስት ወይ ደግሞ ትልልቅ እንትኖች ምናምን ነበር በተለይ ፈረንሳይ ሀገር እንደምንም ብላችሁ አንድ ቦታ ላባቴና እንደምንም ተብለው ተገኘና ትልቁ አንዱ ትልቅ ሾው ነበረኝ ቫለንቲኖ ነበረ በጣም ፈርቼ ነበር ፋሽን አባቴ የመጀመሪያ ጊዜ ሾው ላይ ሳይኝ በቃ ረጅም ቀሚስ አድርጎ አጭር ቀሚስ እንዳይሆን like እንደዛ ነገር like transparent ነገር እንዳይሆን I just want to like አለ አይደለም እና ፋሽን ሾውን ከሰራነው አለ እንዴት ነበር ምን ስለው በቃ በጣም ቆንጆና ማን አጠገብ እንደነበር ታውቂያለሽ ሲልቨስተር ስታሎን እና ወረቀቱን ፈርሟል ፊርማ ነገር አለ በቃ he was so excited የዛን ጊዜ ራምቦ ትልቅ ፊልም ነበረ በቃ ሲልቨስተር ስታሎን በቃ ስለ ሾው ምንም አልተነጋገረም ምን ላይ ሾው እንዴት ተዛሃወዝ ጥሩ ነው ግን ሲልቨስተር አጠገቤ ተቀምጦ ተነጋገርናል guys ለምንድን ነው አንድ አፍሪካን ብራንድ የሌለው like የሁሉ richness የሁሉ culture የሁሉ ሁላችንም የምንጠቀመው ጨርቅ ነው and yet international brandoች የኛን አልፎ የት ደርሰዋል እኛ ገና ነን and when I see young people wearing international brand Louis Vuitton Gucci ምናምን ራሴ ነው የሚዞረው I'm sorry because like አንደኛ production process-ን አውቀዋለሁ like there's ቆዳ አይደለ zipper it's all about branding እና ግን ዓለም brainwashed ሆናል በቃ ይሄን ካልገዛ you don't have that stamp of you've made it አይደለ like and so በዛ consumerism እና በዛ እንትን አሸንፏል ፈረንጆች አሸንፎናል the top 1% አፍሪካ አቅም ያለው Louis Vuitton ቢገዛ ይሻላል ተመልሶ የአፍሪካን ፕሮዳክት ቢገዛ because they feel like they're going to be part of that top pyramid ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፒሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፒሶን ሪል ስቴት ለተሻለ ኑሮ። ቆይ ለኢንስታግራም ታጋርጊ እንዳትረሺ Buncho Coffee ሰላም እንዴት ናችሁ? ይህ ሜሪ ፖድካስት ነው። የዛሬ እንግዳችን አና ጌታነህ ነች። አና ጌታነህ በጣም ታዋቂ ዓለም አቀፍ ሞዴል ነች፣ ኢንተርፕረነር ነች። አፍሪካ ሞዛይክ የሚባል የፋሽን ዲዛይን የሚደረግበት የሚመረትበት ማኑፋክቸሪንግ ፕላንት አላት። በዓለም አቀፍ ደረጃ እና ኢትዮጵያ ውስጥ ብዙ የፋሽን ዊኮችን አዘጋጅታለች። ዛሬ ስለ የኢንተርፕረነርሺፕ ጉዞዋና የኢትዮጵያ ፋሽን ኢንዱስትሪ የምናወራ ይሆናል። ኢንጆይ። የመጀመሪያው ደግሞ እንግዳችን ነሽ ከፋሽን ኢንዱስትሪ እና ስለ ፋሽን ኢንዱስትሪው ስለ ቢዝነሱ ፋሽን ላይ ያለውን ለመማር በጣም ዝግጁ ነን ዛሬ። ብዙ ሰው አና ለማያውቅሽ ሰው ማናት አና የሚለውን የተወሰነ ብታነሽ መጀመሪያ። ማናት አና ጌታነህ በሙሉ ስሜ ያው አና የፈረንጅ ስም ስለሆነ ሙሉ ስሙ እንዲሆነው ራሱ ታሪክ አለው ስሜ ግን so አና former international model ለብዙ ዓመት በፋሽን ኢንዱስትሪ ውስጥ ሰርቻለሁ 10 ዓመት ኒውዮርክ ነበር ቤሴ ኒውዮርክ እና ፓሪስ ነበር ቤሴ እዛም ያለሁኝ ሞዴሊንግ ላይ ስሰራም ደግሞ የናን ፕሮፊት ኦርጋናይዜሽን ጀምሬ ECF Children's Fund Ethiopian Children's Fund የሚባል እሱም ፓራሌል ከሞዴሊንግ ካሪየር ጋር አንድ ላይ አድርጌ ራን አደረግ ነበረ። ከዛ ውጭም ደግሞ እንደ ካልቸራል ኢኒሺቲቭ ሆነ የተጀመረ አፍሪካ ሞዛይክ አንድ ላይ ፋንድሬዝ ለማድረግ መጀመሪያ ነበር የጀመርኩት። Anna is a happily married, happy mom of 2, married to Admasu, my best friend, my soulmate. I have 2 wonderful kids, Yared and Ida.
and yeah, I'm firmly based in Ethiopia, doing what I love, and yeah. ወደዚህ ኢንዱስትሪ እንዴት ገባሽ? ወደ ፋሽን ኢንዱስትሪ? Actually, fashion industry የገባሁት በጣም አጋጣሚ ማለት አልፈልግም፣ ግን ብዙ አስቤበት አይደለም። ማለት ሃይ ስኩል ነበርኩኝ፣ ጓደኞቼ ለምን ፋሽን ሞዴሊንግ አትገቢም፣ ለምን ሞዴሊንግ ኢንዱስትሪ አትገቢም ሲሉኝ ምንም ስለ ሞዴሊንግ ኢንዱስትሪ ማውቀው ነገር ብዙ አልነበረም። በዛን ጊዜ ገና አዲስ ነው፣ እንዳሁን አይደለም። ስለዚህ ብዙም መጀመሪያ ላይ አልገባኝም ነበረ፣ ግን እስቲ ልሞክር ብዬ እንደዚሁ የዛን ጊዜ ሃይ ስኩል ቤልጅየም ነበርኩኝ እና ሄድኩኝ ሞዴሊንግ ኤጀንሲ ስራ ምናምን ፈልጋለሁ። ቅዳሜ ከሰዓት በኋላ ላይ ከትምህርት እንትን እናትና አባቴ እንዳያውቁ በዚህ ነበር የጀመርኩት። ከገባሁበት በኋላ ግን ኦፍ ኮርስ ኢሚዲየትሊ ምን ያህል ኦፖርቹኒቲ ሊኖረኝ እንደሚችል አየሁኝ። እና ያው ሃይ ስኩል ጨረስኩኝ ቤልጅየም። ከዛ ኋላ ዩኒቨርሲቲ ገባ። ዩኒቨርሲቲ ያለው ይበልጥ ሲሪየስሊ ማሰብ ጀመርኩኝ ስለ ሞዴሊንግ። ፈረንሳይ ሀገር የ2 ሰዓት ጉዞ ነው ከብራስልስ። ስለዚህ ፈረንሳይ ሀገር የሄድኩኝ ዊኬንድ እያየሁኝ ያጠናሁኝ፣ ሁሌ ሳይሆን ያው የተወሰነ ጊዜ ሄድኩኝ። ከዛ በኋላ ያው ስጨርስ ዩኒቨርሲቲ ፉል ታይም ገባሁበት እና ያው ጊዜው ጥሩ ነበረ። በጣም እድለኛ ነኝ፣ ምክንያቱም ኦፍ ኮርስ ፈረንሳይ ሀገር የፋሽን ካፒታል፣ ፓሪስ የፋሽን ካፒታል ነው። ሁለተኛ ደግሞ በዛን ጊዜ ደግሞ ለመጀመሪያ ጊዜ እንደኛ የጥቁር ሞዴሎች ለየት ያለ መልክ ያላቸው ማርኬት ውስጥ የገቡ ነበረ። ከዛ በፊት ማርኬቱ ለጥቁሮች በቃ almost non-existent ነበረ። የነበሩት በጣም ጥቂት ሞዴሎች እንግዲህ ከዛ እንደ ኢማን ከኛ ፊት የነበሩትን እሱም ከስንቱ ሺህ አንዱ ነበር፣ ሺህ ሚሊዮን ማለት እንችላለን። እና ፋሽን ኢንዱስትሪ በቃ መከፈት ነበር የጀመረ እና የጀመርነውም ደግሞ ያ ፈረንሳይ ሀገር ውስጥ ነበር። በቃ ፈረንሳዮች ናቸው መጀመሪያ ላይ ትልልቅ ዲዛይነሮች እንደ ኢቭ ሳን ሎራን፣ እንደ ክሪስቲያን ዲዮር፣ እንደ ሻኔል ጥቁር ሞዴሎች መጠቀም ጀመሩ፣ ኢንክሉሲቭ መሆኑ የጀመሩት። እና I just happened to be in Paris የዛን ጊዜ ምንም ፕላንም አላረኩትም ነበር። እኔ ብቻ በቃ ለእኔ ኢንዲፔንደንት መሆን ፈለግኩኝ፣ ትራቨል ማድረግ ፈለግኩኝ። ስለዚህ ፓሪስ ሄድ ያው ወዲያው መስራት ጀመርኩኝ። ወዲያው እንትን እንዳልኩኝ የመጀመሪያ ስራ ኢቭ ሳን ሎራን ነበረ። የዛን ጊዜ ስማቸው በደንብ ማለትም አልችልም ነበረ። ስራ ነው፣ የአንድ ዌይ ቲኬት ይዤ ነበር የሄድኩት ፈረንሳይ ሀገር። እና ያ ለኪራይ ያስፈልገኛል በደንብ መክፈል አለባቸው ብዬ ነበር የገባሁት። ወዲያው በአጭር ጊዜ ውስጥ በደንብ መስራት ጀመርኩኝ፣ ካሰብኩት በላይ። ፋሽን ዊኮች ነበር ይበልጥ ምሰራው። የምወደውም ፋሽን ሾው ነበር ከፎቶ ሹት ይበልጥ፣ ምክንያቱም ፕሮዳክሽኑ ምኑ በጣም ኤክሳይቲንግ ነበረ እና በጣም ወድ ነበረ። 2 ዓመት በ3ኛ ዓመት ውስጥ ኦልሬዲ 7 ማርኬት ውስጥ ሰራ ነበረ። ስለዚህ ጃፓን፣ ጣሊያን፣ ፈረንሳይ፣ እንግሊዝ ሀገር፣ ኒውዮርክ፣ ስፔን፣ ጀርመኒ። ስለዚህ ኦልሞስት በየ6 ዓመቱ ትራቭል አደረግ ነበር ልዩ ማርኬት። ብዙ ነገር ለማየት ቻልኩኝ። በጣም እድለኛ፣ ጊዜውም ጥሩ ነበረ። I was young, I was living in New York እና ጀስት ብዙ ነገር ለማየት እድል ሰጠኝ። እንግዲህ ያው ከዛ እዛው ላይ ያለሁኝ ነው እንግዲህ ሌላ ምን ነገር ማድረግ እችላለሁ። ፉልፊልድ ነበርኩ፣ ደስ ነበር የሚለኝ ስራዬ። በጣም ጥሩ ጓደኞችን ያፈራሁት እስከዛሬ ድረስ እህቶቼ፣ ወንድሞቼ የምላቸው። ግን I still had this void inside of me. I felt it's great but I still need to do more ለማለት እና ያው I think የኢትዮጵያ መመለሱን ሀገሬ መመለሱ ነበር ትልቁ ነገር ለኔ። ያንን ቮይድ በጣም ይሰማኝ ነበረ። ያ ከአንዱ ወደ አንዱ ሊድ አድርገው ወደ ኢትዮጵያ መመለስ ቻልኩኝ። እንግዲህ ያው ከዛ ኋላ ያለው ብዙ ነገር ለማድረግ ችያለሁ። ቢዝነስ ሞዴሉ ምን ይመስላል? ሞዴሎች እንዴት ነው ገንዘብ ሜክ የሚያደርጉት? እነሱን ሪክሩት የሚያደርጋቸው ማን ነው? የሚከፍላቸው ማን ነው? ከዛ ደግሞ ብዙ ለዚህኛው ፕሮግራም ስንዘጋጅ አንዳንድ ቪዲዮዎች ያየን ነበረ ቮግ ላይ ላይክ ኢንትረስቲንግ ነገሩ፣ ኢንትረስቲንግ ያልሆነ ነገሩ፣ እንደዚህ ነገሮች ስቶሪ ካሉ ብናነሳ ደስ ይለኛል። Sure. Of course በእኔ ጊዜ የነበሩን አሁን ኮምፕሊትሊ ተለዋውጠዋል። አሁን አንድ ሞዴል ራሷን ዲስከቨር ማስደረግ ትችላለች፣ ራሷን ፕሮሞት ማድረግ ትችላለች በሶሻል ሚዲያ። በቃ አንዲት ልጅ or one or whoever የራሱን ሶሻል ሚዲያ ፕላትፎርም ፈጥሮ ራሱን ፕሮሞት ማድረግ ይችላል። በእኛ ጊዜ ግን ይሄ ሁሉ አልነበረም። በእኛ ጊዜ ኤጀንት ነው፣ በአለም የታወቁ የተወሰነ ኤጀንቶች ነበሩ። ፈረንሳይ ሀገር
ጣሊያን ሀገር ለንደን ሀገር በጣም ሴሌክቲቭ የሆኑ በጣም ኤክስክሉሲቭ የሆኑ ኤጀንሲ ይባላሉ ነበሩ እና ሁላችንም እንጓጓው ያው እነሱ ኤጀንሲ ለመግባት ሌሎችም ነበሩ ግን ትልልቅ ስራዎችን ለመስራት እና ከዛ በኋላ ኤጀንሲ ቡክ ኮንትራክት ስትፈራረም የአንድ ዓመት የሁለት ዓመት ኦፍ ኮርስ ሁሉም ይለያያል አንዳንዶች ኤጀንሲ በጣም ከፈልጉ ደግሞ ያለ ኮሚሽን አንድ ዓመት ሬፕሬዘንት እናደርጋለን የሚሉት አለ አንዳንዴም ደግሞ አላደል ሼር የሚያደርጉ አለ ለምሳሌ ማዘር ኤጀንሲ የሚባል አለ ዋና ኤጀንሲ ሆኖ ሁለተኛ ሶስተኛው ደግሞ የነሱን ሞዴሎች ሼር ያደርጋሉ ሼር ማለት ያው ስራ ምናምን ሲሆን እንትን እንዲሉ እና ያው በዛ መንገድ ነበር ምንሰራው ያው በፋክስ ይመጣልናል እንትናችን በፋክስ ይመጣልናል ቡኪንጋችን ያንን ይዘን እንትን ነበር እኔ ጥሩ ኤጀንሲ ነበረ ፎርድ ሞዴልስ የሚባል ፎርድ አሜሪካን ሀገር ከቶፕ 2 ኤጀንሲ ነበር እነሱና ኤሊት ነበሩ በዛን ጊዜ ስለዚህ በጣም እድለኛ ነበርኩኝ ከፓሪስ ነው ስካውት አድርገውኝ አሜሪካን ሀገር እንድሄድ እድል ሰጡኝ እና ኢኒሺያሊ 3 ዓመት ኮንትራክት ሰጡኝ ከዛ በኋላም ትንሽ ቆየው ከዛ ሌሎችም እድሎች አግኝቼ ወደ ሌላ ኤጀንሲ እንትን አደረኩኝ አሁን ግን ተለውጧል ሁሉም ነገር ኦንላይን ነው ሶሻል ሚዲያ ምንድነው በፊት በእኛ ጊዜ ስንት ሾው ነው የሰራሽው ስንት ኤዲቶሪያል ስንት ማጋዚን እንትን ውስጥ እንደዛ ጥያቄዎች ነበሩ ብዙን ጊዜ ደግሞ እኛን አይደል የሚያነጋግሩት ኤጀንቶቹ ነበር የሚያነጋግሩት እኛን በኋላ ነበር የሚያገኙን አሁን ግን ሞዴሎቹ ፐርሰናሊቲያቸው ምናቸው ሁሉ ሶሻል ሚዲያ ላይ አድርገው ራሳቸው ማኔጅ አድርገው መስራት የሚችሉት ጊዜ ነው ስለዚህ በብዙ ነገር ጥሩ ነው ሜቢ ትንሽ ራስን ኤክስፖዝ ማድረግ ሊሆን ይችላል because አንዳንድ ኤጀንሲ ነው ቀላል ነው በጀርባ ሆኖ ይሄን አልፈልግም ይሄን ክላይንት አልፈልግም ወይ ደግሞ ይሄን ፈልጋል ማለት ትችላለህ አሁንም ቡከሮች አሉ ግን still ኢንዱስትሪ በጣም ተለውጧል ኦፍ ኮርስ ባለው ሁኔታ ጥሩነቱ ደግሞ አሁን ሪሞት የሆኑ ቦታዎች በፊት አክሰስ ያነበር እኔ እድል ያገኘሁት ከቤልጅየም ባቡር ይዤ ፈረንሳይ ሀገር ሄጄ አንኳኩቼ ነገባት ሞዴሊንግ ኤጀንሲ that's I was not discovered ፈረስ ጋልብ አፍሪካ ውስጥ whatever those stories የሚናገሩት አፍሪካን ሞዴሎች ዲስከቨር ሲደረጉ ምናምን አለ ኤግዞቲክ የሆነ ታሪክ የለኝም I went ራሴው በባቡር ፈረንሳይ ሀገር ሄጄ በራንኳኩቼ I want to work ነው ያልኳቸውና ብዙ ሞዴሎች ከኔ 10 እጥፍ መስራት የሚችሉ ገና ዲስከቨር አልተደረጉም ነበርና እድሉን ዛሬ ይበልጥ እድል አላቸው ሶሻል ሚዲያ ላይ ራሳቸውን ፖስት አድርገው እንደዚህ የሚፈልጉት ኤጀንሲዎች ምኖች በቀላሉ አፍሪካ ድረስ መጥተው ስካውት አድርገው ምን እስከሚያገኙ ድረስ እዛው ያሉ ኦንላይን ላይ መታወቅ የሚችሉ ግን ኦፍ ኮርስ እንዳልኩ there's always that dark side የሚያስፈራ side ምክንያቱም ልጆች ነን በዛን ጊዜ ሞዴሊንግ ስንጀምር you're young you know at 25 you have to retire ነገር so በልጅነት ነው የምትጀምረው you want to do everything in those years እና ብዙ የሚያታልን ነገር ሊኖር ይችላል you know so እዛ ላይ በጣም መጠንቀቅ አለ እና በብዙ መንገድ ያው እኔ እድለኛ ነበርኩኝ አንደኛም ኢትዮጵያዊ በመሆኔ ላለው ሁሌ ምክንያቱም you know አስተዳደግ ምናምን plays an important role እኔ እንኳንስ እንትን you know like ቤተሰብም ሙሉ በሙሉ ተቀብሏል የገባሁበት በተለይ አባቴ እናቴ ያው ሳም ዲዛይነር ምንም ኢንዱስትሪም ስለምትወድ ያው ሞክሪው አጭር ጊዜ ምናምን ግን እንደዛ አይነግ ያባት ግን በፍጹም ምንም አያስፈልግሽም በቃ ጨዋ ልጅ ነሽ ትምህርትሽን ተምረሽ ባላ ግብተሽ እንደዛ አድርገሽ you know like that kind of you know በዛን ጊዜ ነበሩ እንትን so it took a while Oh yeah, of course. Absolutely. Yeah. የመጀመሪያ ጊዜ ፈረንሳይ ሀገር ከጀመርኩኝ አመት ከግማሽ ኋላ በጣም እንዲመጡ ፈልጌ ነበር እናትና አባቴ እንዲጎበኙ መጥተው እንዲያዩ ፋሽን ሾው ምክንያቱም ያው ድንገት በቃ መሰራው ነገር እንትን ስለሆነ ስላላወቁት የዛን ጊዜ ቴሌቪዥን ላይ ኦንላይን ምንም ቪዲዮ መላክ አንችልም አለ አይደለ ስለዚህ ኑና እንትን አለ እናቴ አባትሽ መጀመሪያ ሄዳለች በጣም ደስ አለኝ እሱም በቃ እሺ ልሂድ አለ መጣ በቃ በጣም እንትን አልኩኝ ኤጀንሲ እንትኖችን ኤጀንቴን ምን አልኩት መሰራቸው ፋሽን ሁሉ አባቴ ፊት ለፊት ፍሮንት ሮ ነው መቀመጥ ያለበት አልኩኝ እንስዲዛን ጊዜ ትልልቅ ሾው ነው በመሰራ ፍሮንት ሮ የሚቀመጠው ላይክ አይ ዶንት ኖ የፕሬዚደንት ሚስት ወይ ደግሞ ትልልቅ እንትኖች ምናምን ነበር በተለይ ፈረንሳይ ሀገር እንደምንም ብላቸው አንድ ቦታ ለአባቴና እንደምንም ተብለው ተገኘና ትልቁ አንዱ ትልቅ ሾው ነበረኝ ቫለንቲኖ ነበረ እና የሱ በዛን ጊዜ ዴት የሚያደርጋት ልጅ እኛ ሾው ውስጥ ነበረች
እና ዛን ጊዜ ነው አጠገቡ ነበረ ፋሽን ሾው እኔ በጣም ፈርቼ ነበር ፋሽን አባቴ የመጀመሪያ ጊዜ ሾው ላይ ሲያይ ግን በቃ ረጅም ቀሚስ አድርጎ አጭር ቀሚስ እንዳይሆን like እንደዛ ነገር like transparent ነገር እንዳይሆን I just want to like አለ አይደለም እና ፋሽን ሾውን ከሰራ ነው አለ እንዴት ነበር ምን ስለው በቃ በጣም ቆንጆና ማን አጠገብ እንደነበር ታውቂያለሽ ሲልቨስተር ስታሎን እና ወረቀቱን ፈርሟል ፊልማ ነገር አለ በቃ he was so excited የዛን ጊዜ ራምቦ ትልቅ ፊልም ነበረ በቃ ሲልቨስተር ስታሎን በቃ ስለ ሾው ምንም አልተነጋገረም ምን ላይ ሾው እንዴት ተዛሃወዛ አይተው ግን ሲልቨስተር አጠገቤ ተቀምጦ ተነጋገረናል so like እሺ በቃ ደስ አለው ቆይ 4-5 ቀን ፓሪስ አየው ኤጀንትን ተተዋወቀ ራት ጋበዘው ኤጀንት ቆንጆ ፈረንሳይ ተነጋገሩ ምንም አይዝጎ አና ጥሩ እንትን ላይ ናት አለ በቃ ከዛ አለ he gave me his blessing አይ በቃ የተወሰነ ጊዜ ስሪው ከወደድሽው ደስ ካለሽ የተወሰነ ጊዜ ስራ ላይ it was important በተለይ close knit ቤተሰብ ስለሆነን በጣም ቅርብ ስለሆነን ለኔ የቤተሰቤን blessing እና የቤተሰቤን acceptance እንዲኖር ለኔ it was very important so yeah ከዛ ኋላ I just like 10 years of like ሰኞ እሁድ መቼ እንደሆነ ሳናቅን የሰራ ነው because there was a lot of work it was so much happening በመሀል ረፍት ጊዜ ኢትዮጵያ መጣ ነበር ትንቴት መክፈት ፈለግኩኝ እንደዚህ ነገሮች በቃ በመሃሉ ብዙ ነገሮች የሰራን ያው 10 አመቱ አለፈ ከዛ በኋላ I met my husband and decided that I should focus on things that were important obviously motherhood and moving back to Africa and design ነገሮችም ለኛ አስፈላጊ ፈልገን ነበርና ያ so አቆምኩኝ በዛኑ አፍሪካ መጣን ሳውት አፍሪካ ከዛ ወደ ኢትዮጵያ መጣን አይዚያው ወደ ፋሽን ኢንዱስትሪው ነው የገባሽው አንቺ ብዙ ሞዴሎች ግን ምን ይሰራሉ ሪታየር ካረጉ በኋላ 25 እንደዚህ አመታቸው በኋላ ወደ ምንድነው ነው ግን ያ ብዙ ጊዜ like ስትጀምር በልጅነት ጀምር ምናምን ነው የሚለው ግን obviously እኔ ዩኒቨርሲቲ ነበርኩኝ ግን I mean like አንዳንድ ሞዴሎች ወደ አክቲንግ የገባሉ አንዳንድ ሞዴሎች ወደ ፋሽን ዲዛይኒንግ የገቡማሉ እንግዲህ እኔ በቅርብ ኮንታክት ያለኝና የሰማሁት ምንም ግን ያው ትልቁ ነገር ፋሽን ኢንዱስትሪ በተለይ በልጅነት ስትጀምር አያዘጋጅህም like fashion industry hala like there's life after 30 it's fine there's life after 40 but everything is around ሁሉም ነገር youth እና beauty እና እንትን ስለሆነ በጣም insecurity ያሰማሃል እና በብዙ እንትኖች ያየሁት ምክንያቱም እንዳልኩ እኔ ስገባበት አንድ 6 ወር በሰራ I'm happy በማለት ነው ምንም 10 አመት ተሰራለው ምንም ሐሳቤ ላይ ማለት ስላላወኩት እውነት ለመናገር እና ገብቼ ሰርቼ ተወሰነ ጊዜ ትንሽ ገንዘብ አግኝቼ ልብስ ገዝቼ like I'm going to go to grad school or I'm going to I don't know work somewhere at the UN or something like እንደዛ ነገር ነበር ምንም በዚህ I can like ስለዚህ ሁሌ ከገባሁበት መሐላ ደግሞ I always said እኔ በመፈልግበት መንገድ ነው የሰራሁት ማንም አስገድዶኝ እንደዛ አይነት ስራ ወይ እንደዛ አይነት ካልፈለኩት አልሰራም ነበር like there was nothing like I had a fallback I had a university degree I have my parents like Anna Getaneh አባትሽ ስም Getaneh you want to keep that name ራስሽን አስከብር like you owe that to your family አይደለ so ለኔ it was never እንትን ግን ብዙ ሞዴሎች በልጅነታቸው ሲገቡበት ምን በቃ ይሄን ስራ ውስጥ በቂ ገንዘብ አግኝቼ ምን አድርጌ ከዚህ ኋላ ምንም ነገር መስራት አልችልም ምንድነው ማድረግ የምችለው ምናምን የሚለው ኢንሴኪዩሪቲ የሚሰማቸው አሁን ግን ብዙ ነገር ተለውጧል እውነት ለመናገር ብዙ ዲዛይነር ብዙ ሞዴሎች የማየው they're also very entrepreneurial እዚህም ራሳችን ኢትዮጵያ like makeup artist ይሆናሉ ሞዴሊንግ የሰሩ ከጎን ፋሽን ፕሮዳክሽን የሚሰሩ አሉ ሶሻል ሚዲያ ላይ የሚሰሩ አሉ እንደዛ አይነት ነገሮችም ከጎን እየሰሩ ናቸው ፋሽን ዲዛይን ውስጥም የገቡ አሉና ጥሩ ነው በእኛ ጊዜ it was like be seen and not heard እንደሚባለው just ሄደን ሰርተን እንድንሄድ ነገር of course እኔ platformum ለራሴ 100% ነው የጨመርኩት like I used it for my benefit በተለይ African Mosaique ሲጀምርና African fashion promote ሳደርግ every እድል የነበረኝ ስለዛ ነበር ማራ ግን አንዳንዴ ያው
እንደ እድል ነው ሁሉም ስራ ውስጥ ነው አንዳንድ ነገር ጥሩ እድል ሊኖር ይችላል አንዳንድ I was very lucky እኔ የነበረኝ ኤጀንት በጣም ጥሩ ጨዋ ሰው የሚያከብር really very cultured የሆነ ጎበዝ የሆነ ሰውዬ ነበርና መጀመሪያ ኤጀንት ፈረንሳይ ሀገርና በቃ ከመጀመሪያው I said you know what at some point አገሬ ሄጄ ብዙ ነገር ማድረግ ፈልጋለሁ እዛ አልኖርኩም አልተወለድኩም ግን አሁን ጥሩ እየሰራሁ ነው ምንም I have no responsibility ለራሴ ነው የምኖረውና I want to go and do something እና በረምብ ነበር okay ሌሎቹ ኤጀንት አላናገ ሌሎቹ ግን no Anna wait retire ስታደርጊ when you retire at 25 or whatever like when you retire or when you're done then you go do your charity work ለምን አሁን መጀመር አለብሽ አሁን ስራ ቀን በቀን መስራት ነው and I'm like no ነገ የት እንደምሆን አላውቅም like አሁን ይሄን ማድረግ ፈልጋ I want to live a balanced life ይሄን ጥሩ ነው ግን I want to ለኔም important ነው እንደዛ ነገሮች ለማድረግ እና ያው በዚህ ዙሪያ እድለኛ ነበርኩኝ ኤጀንቴ ሰምቶኝ እንትን ሳይል ምክንያቱም እምቢ ብለኝ ምናምን ስራዬ ደግሞ አቆም አልችልም I still have to eat I still still have that one way ticket that I left home with ቤት ለመመለስ ሀሳብ የለኝም so ስራ ያስፈልጋል ግን እድለኛ ስለነበርኩኝ ጥሩ ኤጀንት ነበረኝ እና ያው በዛ ቀጠልኩበት ቅድም ጥጌ ያለው ግን እንዴት እንደሚሰራ ነው የምፈልገው ኤጀንቶች አሁን አብዛኞቹ ያው ሞዴሎች ይኖራቸዋል ከዛ በኋላ ካምፓኒ ለሰይ ወይ አንድ ድርጅትን በል ናይክ ኦር ያቡክ ያረጋል ሶ እንዴት ነው ሞዴሎቹን የሚከፍሉት ኦር እንዴት ነው ያንን ስራ የሚሰሩት ዛን ጊዜ አንቺ በምትሰሩት sure so I think ብዙም የተለወጠ አይመስለኝም ያው ትልልቅ ብራንዶች አሉ ትልልቅ ብራንዶች ደግሞ obviously ትልልቅ ሞዴሎች ይፈልጋሉ ስለዚህ ኔጎሺየት ማድረግ ይጀምራል ከኤጀንት ጋር እና ያ ኔጎሺየት of course ትልልቅ ብራንዶች ሲሆኑ ደግሞ of course የሞዴሉ ኢንፑትም ያስፈልጋል ከዛ በኋላ ብዙ ጊዜ ወይ 20% 25% ኮሚሽን ይወስዳሉ ኤጀንቶቹ ከሚከፈለው ማለት ነው ለሞዴሉ ከሚከፈለው እና ያው ግን ሞዴሏ በጣም ትልቅ ሆነችና ምን I'm sure 10% ምናምንም ኔጎሺየት ማድረግ የምትችልበትም ነበሩ እንደ ስራው ነው አንዳንዴ ደግሞ የአንድ አመት ኮንትራት አለ የ3 አመት የምናምን ረዘም ያለ ጊዜ ሊሆንም ስለሚችል ጎበዝ ከሆነች ሞዴሏ ብዙ ነገር ግን አንዳንዴ ሞዴሎች ደግሞ ባጭር ጊዜ ቴክ ኦፍ ያደርግና ካሪያቸው አያውቁም they make mistakes የዛን ጊዜ ይፈርማሉ ኮንትራት ትክክል ያለውን አንዳንዴም አያውቁትም የሚፈርሙትም ነገርና በዚህ ዙሪያ ነው በጣም እድለኛ የነበርኩት ኤጀንቴ በጣም ጨዋ ሆነስት የሆነ በቃ ኢትዮጵያ ድረስ ትምህርት ሲከፍት ኢትዮጵያ ድረስ መጥቶ የጎበኘን እንትን ነው ማን ነው ይሄን ጊዜ ውስጥ የሚያደርገው እዛ ሩጫ ኑሮ ውስጥ ምናምንና ስለዚህ ብዙ ጊዜ ያው በዚህ በኤጀንትስ ኮሚሽን ይወስዳሉ በቃ በዚህ ነው ግን በጣም ጥሩ ሞዴሎች ደግሞ ካሏቸው ምንድነው እነሱ ግን እንደ ቫልዩ ዴሊቨር የሚያደርጉት ኤጀንቱ እንዲመጣ ኔጎሺየት ያደርጋሉ በቃ ደላላንም ባለን ኔጎሺየት ያደርጋሉ on behalf of the model yeah like of course ገንዘቡን ኮንዲሽኑን ምን ያህል ጊዜ ነው ምንድነው ለምንድነው የሚጠቀሙት ቢልቦርድ ነው ወይስ ቴሌቪዥን ኮመርሻል ነው እንዴት ነው her rights are protected ሌላ ስራ መስራት ትችላለች ኮስሜቲክ ሆነ ሌላ ኮስሜቲክ ብራንድ መስራት ትችላለች አትችልም እንደዛ ነገሮች በጣም depending on how big the contract is it's depending on how big the job is the contract በተለይ አሜሪካን ሀገር ምን ሎየሮች ምናምኖችም ኢንቮልቭድ የሚሆኑ ጊዜ አለ ግን በተለይ አዳዲሶቹ አሁን ልምድ ካለ አለ ግን አዳዲሶቹን እንዴት ነው የሚያበቋቸው አሁን ልክ አንቺ ብራቸው ሄደሽ ነበርና እንዴት የሞዴል ዓለሙ እንደሚሰራ አታውቂምና ያንን እንዴት ነው የሚያበቋቸው well ብዙ ጊዜ ያው ስለ ቢዝነስ ምናምን ብዙ አይነግሩም መጀመሪያ ላይ እኔ ደግነቱ ብዙ ስለ ኢንዱስትሪ አውቄ አይደለም but I was a little bit mature I was already in university so I had an idea like ይሄን ፈርሚ ስለ okay ላምብበው አይደለ ምንድነው የምፈርመው like የምትለው ግን አንዳንዴ ግን ይሄን ፈርሚ ቤት እንከራይልሻለን ምን እናደርግሽ ምናምን ስትል አንተ when you 15 16 አንዳንዴ በጣም ልጅ ሆኖ የሚገቡበት እዚህ ኢንዱስትሪ ውስጥ እና ምንም የሚያውቁት ነገር የለም ቤት ተከራይቶልኝ ምን wow this is great ምናምን ተብሎ ይፈርማሉ 2 አመት 3 አመት ባይ ሚኒመም ኮሚሽን ሊሆን ይችላል ምን እንደሆነ ኮንዲሽኑ ሳያውቁ
እንትን ሊሆን ይችላል ስለዚህ I think አሁን of course when you hear about musicians ምንም ብዙ ምን ሰማ ነገር አሉ እነዚህ በልጅነታቸው የጀመሩ ራፐሮች ምናምን ብዙ ጊዜ ማኔጀር ምናምን ይመጣሉ መጨረሻ ላይ 5-10 አመት በኋላ they're bankrupted ምንም አንድ ቤትም የላቸውም አንድ ምንም ነገር የላቸውም ምክንያቱም በዛን ጊዜ በቃ they're living this incredible life ነገ የሚያልቅ አይመስላቸውም ጊዜያቸው የሚያልፍ አይመስልም ገንዘብ ማጠራቀም አይመከሩም ብዙ ነገር አለና I think አሁን አትሊስት ሶሻል ሚዲያ ላይ ማየት ይችላሉ መማር ይችላሉ ምን it's just so much more you know open and transparent now ከበፊት ጊዜ አታውቅም you know አሁን ግን ሁሉም ነገር you know ብዙ ነገር ሪሰርች አድርገህ ማግኘት ትችላለህ you know ምን ያህል ነው ግን ኮንትራክት ሳይዙ አንድ ሞዴል ቦክስ ይደረግ ከጀማሪ እስከ ትላልቅ ሞዴሎች ምን ያህል ነው የሚከፈለው አንዴ Oh, I mean, ብራንዶች ቢከፍሉት $100 እስከ $1 million ኮንትራክቶችም አሉ there are multi-million-dollar contracts I don't know Pepsi Coke I don't know እንደዚህ ትልልቅ ምን ያህል እንደሚከፍሉ ግን you know ትንሽ ስራም ደግሞ አሉ you know $100 which is a lot like you know department store ሄደ ምናምን እኔ የመጀመሪያ ስራዬን አስታውሳለሁ ቤልጂየም ያለው ሃይ ስኩል ያለው የመጀመሪያ ስራዬ እንትን ሄድኩኝ ምንም ስለ ስራ አላቅም ሄድኩና ላኩኝ የሆነ ቦታ ዛሬ የሆነ ሞል አለ እዛ ሹራብ ነው የሚሸጠው ሹራብን ትለብሽና ፍላየር ሰጫልሽ አለኝ I said okay ምን ያህል maybe $20 ወይ $30 የዛን ጊዜ እኔ maybe በወር ማገኘው pocket money ነበር you know like it was a lot of money it was like great ለዚህ ስራ ብቻ ይሄ ሁሉ ገንዘብ ነበር I didn't know like you know ስለዚህ እዛ ሄጄ ሹራብ ነገር በየ1 ሰዓት ወይ 2 ሰዓት ሹራቡን ለውጣለሁ ከዛ አለ ፍላየር ሰጣቸዋለሁ ሄዶ ሱቁ ጋር ሹራቡ እንዲገዙ you know it's minimum እንትን አለ አይደለ በሰዓት የተወሰነ ከፈሉን የተወሰነ ሰዓት ኋላ 3 ሰዓት 4 ሰዓት ሲዘጋ ጨረስን 11 ሰዓት you know that's like በጣም ሲምፕል የሆነ ስራ እንደዚህ አይነቶች አሉ አለ አይደለ ትልልቅ ኮንትራክቶች ትልልቅ ብራንዶች ደግሞ የመኪናም ሆነ I mean like global brands የሚከፍሉት በጣም ብዙ ነው የሚከፍሉት ያ እኔ ገጥመኛ አቀ ጥሩ ሰርቻለሁ ግን I never did those like 1% ስራ ምንላቸው በጣም ትልልቅ ስራ የምንላቸው of course you know አሁን ደግሞ ሞዴሎች ብቻ ለሚጠቀሙት እንትኖችም ይጠቀማሉ ምንድነው አትሌትስ ዘፋኞችም ምኖችም እንደውም almost like እኛ ከጀመርን ኋላ ያ ትራንዚሽን የጀመረ ድሮ ሞዴሎችና እንትን ከዛ ኋላ ግን ለምን ሞዴሎች ብቻ አሁን ሴሌብሪቲም ስፖርትስ እንትኖችም ሌሎችም መምጣትም ጀመሩ ያንን ማርኬቱን የኛን ማርኬት ሼር ማድረግ ጀመሩ ማለት እንችላለን የኢትዮጵያስ ምን ይመስላል የሞዴሊንግ ኢንዱስትሪ ብዙ ፋሽን ሾውም ስለምታዘጋጅ ቢዬ ነው በጣም ደስ የሚል ቦታ ነው ያለው በጣም ደስ ብሎኛል ምክንያቱም እኔ መጀመሪያ ፋሽን ሾው እዚህ ኦርጋናይዝ ማድረግ ሲጀምር ፋንድሬዝ ለማድረግ ነው ለትምህርት ቤት ስንከፍት እና ያ ውጭ ማሳየቼ ነበር ፈረንሳይ ሀገርም ኒውዮርክም ግን አገርም I should you know locally we raise our own funds ማለትም ፈለኩኝ you know just ሁሌ ውጪ ለምነን ብቻ አለ ግን እኛም እንትን በማለት ነውና በጣም በቃ ቦሌ መንገድ ላይ ታች ከዘመዶች ጋር ሞዴል ፍለጋ like ምንም የት እንደምጀምርም አላቅም ነበር I don't know where they were like እና በቃ ቦሌ ምን ረጅም ሰው ካገኙ ሰላም ደህና ናችሁ like ፋሽን ሾው ደሰራ ነው ምናምን እንደዚህ ያለ ነበር because እንደ ልብ okay ሁሉም አለ እንደ ልብ አልነበሩም okay 25 years ago ምንም ማንም እንትና ኤጀንሲ አልነበረ እና ሰው ሳገኝ ደግሞ እናት አነጋግራለሁ ልጅሽ ጥሩ ነው ሸራተን ነው ምናሳየው ጥሩ ቦታ ነው ምናምን ብለን of course I understand because የገዛናት ምን ያን ደሰጋች አቃለው ያባቴና ቀላል አልነበረም እንዴ አሁን ግን ኮምፕሊትሊ ተለውጧል አሁን በጣም ፕሮፌሽናል ናቸው ካስቲንግ ሲመጡ ያቃሉ ማድረግ ያለባቸው ነገር ማርኬቱን በጣም ያደገ ነው ስራም I think full time ለመስራት ትንሽ ሊያስቸግር ይችላል ምክንያቱም በቂ ስራ የለም ብዙዎቹ ከጎን ወይ ተማሪ ናቸው ወይ ሌላ ስራ ትምህርት ቤት ላይ ናቸው ወይ ሌላ ስራ ይሰሩ ናቸው ግን still it's just በጣም አሁን ጎበዝ የሆኑ even modeling ኤጀንሲዎች አሉ ብዙ በመቶ በላይ የሚቆጠሩ ሞዴሎች እንትኖች አሉ እንደሰማሁትም እንዳየሁትም ሌላ አፍሪካ ሀገርም እየሰሩ ናቸው ከዚህም ደግሞ ኮንትራክት ይዘው ወደ አሜሪካ ነገር ሌላ የሚሄዱ ናቸው so I think you know በተለይ ኢንተርኔት ብዙ ነገር ከፍቶ እንደሱ ማየት ይችላሉ እንዴት ናቸው ሌሎች ሞዴሎች የሚሰሩት ኮሚኒኬት ያደርጋሉ ከኤጀንሲ ስለዚህ it's a very good እንትን ያው እርግጥ you know በቂ ክፍያ ላይኖር ሌላ አሜሪካን ሀገር ሞዴሎች የሚከፈላቸውና ኢትዮጵያ ያው of course ኢንዱስትሪው ገና እንትን ስለሆነ ላይሆን ይችላል ግን I think ብዙ እድገት አይቻል በተለይ እቺን 10 አመት አሁን ነው በጣም ትልቅ እንትን አይቻል
አፍሪካን ሞዛይክስ ምንድነው የሚያደርገው? የተወሰነ ስለዛስ ብታነሽ። So African Mosaic actually መጀመሪያ የጀመርኩት ኒውዮርክ ያለው ነበርና ፈንድሬዝ ማድረግ ፈለኩኝ። ኦልሬዲ ፋሽን ኢንዱስትሪ ውስጥ አመት በላይ መስራት ጀምሬ ነበረ። ግን አፍሪካን ዲዛይነሮች አላይም ትልልቅ ፕላትፎርም ላይ አፍሪካን ሞዴሎች በእጅ የምንቆጠር ነው። ሜካፕ አርቲስት የለ፣ ፎቶግራፈር የለ፣ ፀጉር ሰሪ የለ፣ በቃ ምንም አፍሪካን ሬፕሬዘንቴሽን አልነበረም። በቃ ግን ኦፍኮርስ የአፍሪካን ኢንፍሉዌንስ ልብስ ውስጥ እናያለን። የአፍሪካን ኢንተርፕሬቴሽን እናያለን። የሚሰሩት ልብሳቸው ውስጥ ኦፍኮርስ አብስትራክት ምንም መሆን ይችላል ሊትራል ባይሆንም፣ ግን ያን ሁሉ እያለ በጣም ቦዘር ያደገኝ ነበር። ምክንያቱም እኔ ያው 7 ማርኬትስ ነበር የምሰራው፣ ፓሪስም፣ ኒውዮርክም፣ ለንደንም፣ ቶኪዮ ድረስም ምንም የሚሄድበት ቦታ ላይ ምንም አላይም ነበር። በቃ በእጅ የምንቆጥር የተወሰነ አፍሪካን ሞዴሎች ነበር። ጀስት ቶክን በቃ ትንሽ ኤክስክሉሲቭ እንትን ምንድነው ኢንክሉሲቭ መሆን ሲጀምሩ በቃ የተወሰነ ሞዴሎች እድል ኖሮን ብዙ ማርኬት ውስጥ እንሰራ ነበረ እና so yeah that was always like at the back of my mind. እንዴት ያው ይሄ ኢትዮጵያ ልብስ ነው። እኔ ደግሞ በቃ ቀን በቀን ማረገው እንትን ወይ ነጠላይን ወይ አንዳንድ ነገር አረግ ነበር። ፕላስ ደግሞ ዌስት አፍሪካም ኖረናል። እናቴም ዲዛይነር ናት። nice to love ከድሮም ጀምሮ just ሌላ ሁሉ የሚለብሰው ነገር መሆን የለበትም። there's more to fashion than just ይሄ አውሮፓ ብቻ የሚመራው ትሬንድ ብቻ አለ ሌላ ዓለም ሁሉ የሚለብሰው ነገር አናውቀውም አንሰማውም። ምክንያቱም ዶሚኔት የሚያደርገው በጣም ስሞል ክሊክ አለ ከአውሮፓ የሚወጡ እነሱ ናቸው ትሬንዱን እንትን የሚሉት። ያው የእነሱን ማርኬታቸውን ዶሚኔት ማድረግ ስለሚፈልጉ በተለይ ላክሽሪ ብራንድ በቃ ሁሉም ነገር ትልልቅ ብራንዶችን ፑሽ ያደርጋሉ። ሉዊ ቪቶን ምን ስትል ያው ኢትስ ኦል ማርኬቲንግ አይደለ? ግን ምንም የአፍሪካን ፕሮዳክትስ ምንም እዛ ላይ ፕላትፎርምን ቦታም የለም፣ ማንም ያወራም የለም እና ያ ነበር ሀሳብ ላይ። ኦፍኮርስ ደግሞ ኢትዮጵያም ተመለስኩኝ። በመሀል እድል አግኝቼ ሬፊጂ ካምፕ 1 ሳምንት ቆይቼ የተወሰነ ኤክስፖዥር አግኝቼ ተመልሼ ኒውዮርክ ፋውንዴሽን ጀምሬ ነበር እና በምን መንገድ ነው ገንዘብ የምሰባስበው ብዬ ሳስብ I'm not going to be ዝም ብዬ ገንዘብ አለ ምንም አልኩኝ። I said I'm going to do the best African fashion events in Paris and New York እና በዛ ዙሪያ ገንዘብ ሰበስባለሁ በማለት ሀሳብ መጣልኝ። በዛ ነው የጀመርነው አፍሪካን ሞዛይክ። ጓደኞቼን ጠራኋቸው እና አንድ ላይ ኢቨንት እናዘጋጅ በማለት ግማሹ ፈረንሳይ የሚነጋገራ ግማሹ እንግሊዝኛ ደስ እንዲላቸው አፍሪካን በእንግሊዝኛ ሞዛይክን በፈረንሳይ አፍሪካን ሞዛይክ በቃ አፍሪካን ካልቸር እና ዲዛይን ባንድ በዚህ ጀመርን። የመጀመሪያ ሾው ፓሪስ እናሳይ it was like ካሰብኩት በላይ ነበረ እና ያ ትልቅ ኤክስፖዥር ሰጠን። የተወሰነ ገንዘብ ኦፍኮርስ ሬዝ አደረግን። ከዛም በላይ ግን ለእኔ it was like a moment 20 ዲዛይነሮች ለመጀመሪያ ጊዜ አፍሪካን ዲዛይነሮች ለመጀመሪያ ጊዜ ፓሪስ ፋሽን ዊክ ከሆቴል ዱ ሉቭር እንግዲህ ሙዚየምን ታውቁታለች አይደል? እዛ ውስጥ ነበር ፋሽን ዊክ የምናሳየው ነበረው። የመጨረሻው ሾው ክሎዚንግ ሾው was always the best show. It was Chanel or Dior, I don't know. ሎጎአቸው ተነስቶ ነው የአፍሪካን ሞዛይክ ሎጎ ተደርጎ በነፃ ቦታውን ሰጥቶን ያሳየ ነው። 1 ዓመት ወደኋላ ብንሄድ አንድ አፍሪካን ዲዛይነር ገና አልተታወቁም ነበረ። ፋሽን እንዳለ አውቃለሁ፣ ኮንሴፕቱ ወረቀት ላይ ቆንጆ ነበር፣ ግን ገና ዲዛይነሮች አልነበሩም ነበረ እና እንደዛ ተራርጬ በየአፍሪካን ሬስቶራንት በየኤምባሲ የደወልኩኝ ዲዛይነር the best designer ከናይጄሪያ ፈልጋለሁ, the best designer from South Africa, I'm doing the best show at the council, we cannot, I don't want like the best designer እንትን ተተባበሩኝ አልኳቸው። ያ ፋሽን ሾውን አሳየን፣ ተተዋወቅን ለመጀመሪያ ጊዜ እነዚህ 20 ዲዛይነሮች እና አንድ ላይ ያ በጣም ኢሞሽናል የሆነ በጣም epic for me, honestly the most beautiful. I've done some of the greatest shows in Paris and New York, and it was really an incredible show. ከዛ ኋላ በቃ I just said, what am I going to do with this, like fashion አለ እንትኑ አለ ግን we're not like platform የለንም, እና ፋንድሬዚንግ ቀጠለ። ከዛ ኋላ ዋሽንግተን ልዩ ቦታ ትልልቅ ኢቨንቶች የአፍሪካን ሪሌትድ ኢቨንቶች ሲሆኑ መጋበዝ ጀመርን። ናን ፕሮፊት ነበር፣ አልተመዘገበም ነበር፣ ጀስት እንደ ፋንድሬዚንግ ለትምህርት ቤታችን እዚህ
ግን every event አዳዲስ ነገር አፍሪካ ተመልሼ ትራቭል ማድረግ ጀመርኩ ልዩ ልዩ ቦታዎች ጓደኞች የሆኑ ሰርግ ይጋብዙኛል ምን and I just thought guys ለምንድን ነው አንድ አፍሪካን ብራንድ የሌለው you know like የሁሉ richness የሁሉ culture የሁሉ ሁላችንም የምንጠቀመው ጨርቅ ነው and yet international ብራንዶች የኛን አልፎ የት ደርሰዋል እኛ ገና ነን እና በዚህ ዙሪያ ነው እንግዲህ የጀመርኩት ከኒውዮርክ ወደ ሳውት አፍሪካ ሙቭ ስናደርግ ያሬድ ገና አመት ከግማሽ ነበረ and I was just thinking okay what am I going to do like New York like you know what's going to be the next chapter of my life and now yeah ብዙ እንትን ስል I said you know this African mosaic I want to do something with it you know ገና African fashion industry አለ we're here የሚለው ነገር ብናውቅም ምንም ከዛ ዙሪያ የተሰሩ ነገሮች አልነበሩም you know በግራስሩት ሌቨል በሳዮ ቻሌንጅ even South Africa የኖርን እንግዲህ በዛን ጊዜ the biggest African economy ብለን ምንም የአፍሪካን ብራንዶች ትልልቅ ብራንዶች አሉ ትልልቅ እንትኖች አሉ ግን የአፍሪካ ብራንዶች የለም ዌስት አፍሪካ ሲሄድም ከሳውት አፍሪካ ቤስ ሆኜ ወደ 20 አፍሪካን ሀገሮች ልዩ አንድ ፌስቲቫል አያመልጠኝም ነበር አንድ ፋሽን ዊክ አያመልጠኝም just ለማየት እና በቃ ሁሉም ጋር ያለው ችግር ያለው ቻሌንጅ ተመሳሳይ ነው you know access to markets access to raw material access to good machinery access to good design school እነዚህ ነገሮች ናቸውና why can't I be part of the change why can't I think of a way that I can invest in building the next generation of African designs and also along the way build my design my fashion company በማለት ነው የገባሁበት commercialize አደረኩት African Mosaique South Africa የመጀመሪያው ቻፕተሩ multi brand ሱቅ ነበረኝ ምክንያቱም my background is marketing communication ያጠናሁት እሱ ነው and I said okay it's all about you know positioning it's all about marketing it's all about branding ጥሩ ሱቅ ካለኝ ጥሩ ሎኬሽን ካለኝ ጥሩ ኢቨንት ካረኩኝ ይመጣሉ ያ ሳውት አፍሪካ ጀመርን የመጀመሪያ ሱቃችን 11 ሀገሮች ዲዛይነሮች ነበሩን ከኢትዮጵያም it did very well ማርኬቱ በደም ተቀበለው I said great ከዛ ኋላ ግን follow up 11 ሀገር ልብስ የት አለ ልብሱ ተላከ እንዴት ነው እንደምታውቁት ከአፍሪካ ወደ አፍሪካ ሺፕ ማድረግ it's impossible ከሌላ ሀገር ሲመጣ ነው ከቻይና ከሌላ እቃ ሲመጣ ነው እኔ ከጋና ልብስ ለመላክ በDHL ወይ በምን forget it it's like you know so I had to shift into becoming a designer የዛን ጊዜ ነው ጀመርኩት ለመጀመሪያ ጊዜ ራስን ኮሌክሽን ልስራ አልኩኝ ምክንያቱም ትልቅ ሱቅ ተከራይቼ ነበረ በጣም ቆንጆ ሎኬሽን እዛ ላይ እንዴት ነው ሰስቴን ማድረገው ሁሌ ከውጭ የመጣም እየጠበኩኝ ኢምፖርትድ የሆኑ ልዩ አፍሪካን ዲዛይነሮች አንዳንዴ በጊዜው ይመጣል አንዳንዴ የተወሰነ ነገር ሊጎላቸው ይችላል you know ዚፐር የለኝም ስለዚህ ይሄ ልብስ አላለቀም ምናምን አልሆነም ይሄ ቀለም አልተነክሮ አልወጣል just በቃ ማለቅ አልነበረም እንትኑና የራሴን ኮሌክሽን ዲዛይን አደረኩኝ ምክንያቱም የሁለት ዓመት ክራይ ከፍዬ ሳንተን ሱቅ ውስጥ I said ባዶ መሆን አይችልም then ዲዛይን ማድረግ ጀመርኩኝ completely በደንብ መስራት ጀመረ I started developing my design skills and I said okay የራስን ኮሌክሽን አደርጋለሁ ግን at the same time ግን ለምንድን ነው እንደዛ ልብሶች ማይመጡት you know ለምንድን ነው ወደ ኋላ ምን ቀር የሚለው ነገር አጥንቼ ኢትዮጵያ ስመጣ move ስናደርግ I decided like okay አሁን ይሄ ነገር I'm going to really kind of figure out you know what are the pain points ምንድን ነው ያለው machinery ጥረት ያለው ጥሬ ዕቃ ችግር ያለው ማርኬቲንግ እንደዚህ ያሉትን ችግሮችን ሁሉ ዘርዝሬ ያንን በምችለው መንገድ አድሬስ ማድረግ የምችልበትን መንገድ አቅም የሚችልበትን ያለኝ ኤክስፖዠር ያለኝ ኮንታክት ባለኝ ኤክስፒሪየንስ ምንድነው መስራት የሚችለው በማለት ያንን አንድ ላይ ይዤ አንድ ኮንሶሊዴትድ የሆነ ፕላን እንትን አውጥቼ በዛ ላይ አፍሪካ ሞዛይክ ዲዛይን ሴንተር ኤንድ ማኑፋክቸሪንግ ሀብ ለገጣፎ ከፈትን አሁን 2017 ነው እንግዲህ ግንባታ ጨርሰን የገባ ነው አዲስ ሎኬሽን ከዛ በፊት ኦፍ ኮርስ ግንባታ ምኑ ጥቂት አመት ፈጀ እና ዋናው ዓላማችን is to create a one stop shop kind of thing for small to medium sized manufacturing it's also a design center manufacture ለምናርግ የራሳችን ዲዛይን ለሌሎችም ዲዛይን ሰርቪስስ ከፈለጉ small to medium sized manufacturing ከፈለጉ showcase area አለው ኮፊ ሾፕ አለን
ሪቴል ኤሪያ አለን እና ያው በዛ ዙሪያ ላይ አንድ ቦታ we're serious about the industry, we want to have an impact በሚል መንገድ ነው በambitious በሆነ መንገድ ነው የገባሁበት ምክንያቱም it's all really about changing the mindset ይሄ ያለው ኢንዱስትሪ ያለው የአፍሪካን ፋሽን ኢንዱስትሪ ሲባል ገና በቃ ትንንሽ ነገሮች ኮርነር ውስጥ ተቀምጠን ምንሰራ ምንም ሲሪየስሊ የሚወሰድ ነገር አይደለም እና why not በኢንተርናሽናል ስታንዳርድ ዲዛይን ሴንተር ብንሰራ ስቴት ኦፍ ዘ አርት ማሽነሪ ካለን ማኑፋክቸሪንግ በደንብ መስራት ከቻለ ለምንድነው ኮምፒት ማድረግ የማንችለው ኢንተርናሽናል በማለት ነው የገባሁበት እንግዲህ ያው በዛ ጉዞ ላይ ነው ያለነው አሁን I think ብዙ መማር ይጠይቃል ይመስለኛል ዲዛይን ከማድረግ ከሪቴል ስራ ወደ ማኑፋክቸሪ በራሱ መግባት ስቲል ሪቴሉም እንዳለ ነው ሱቆቹ አሉ actually መጀመሪያ ሲጀምር ከመምጣቴ በፊት ያው ዝግጁ ላይ ሆንኩኝ ያው አድማሱን መከረኝና do a business plan and make sure you're ready I was like I know what I'm going to do አግሬን አውቀዋለሁ ባህሉን አውቀዋለሁ like I know what I'm going to do I know 100% like when I get off that plane I know exactly what I'm going to do በዚህ ዝግጁ ነኝ ግን ያንን ቢዝነስ ፕላን መስራቴ በጣም ደረደ ከመጣኝ በኋላም I had to adjust it እና መጀመሪያ ላይ ራስን ፋብሪካ ለመስራት አለበት ወይ አነስተኛ ፋብሪካ ለመስራት ሐሳቤ ምክንያቱም I thought okay ከኔ የተሻለ ፋብሪካ የተገነባ ፋብሪካ ማኑፋክቸር ማድረግ የሚችል ሊኖር ይችላል እና let me focus on what I do best which is marketing which is communication which is branding which is design really ግን what I've discovered ከመጣ ኋላ is like ትንንሽ small scale manufacturing አሉ በጣም ደግሞ በኢንዱስትሪያል ዞን ሌቭል በኢንዱስትሪያል በሺ የሚቆጠር ማኑፋክቸሪንግ አለ ግን ይሄ በመሃል ላይ ያለው ስሞል ቱ ሚዲየም ሳይዝ ማኑፋክቸሪንግ ለኛ ፕሮዳክት ለኤክስፖርት ኳሊቲ መሆን የሚችል አላገኘውም ነበር እንግዲህ በዛን ጊዜ አሁን ሊኖር ይችላል በዛን ጊዜ ግን ስመጣ ይሄን ሁሉ ወረቀት ላይ ካማረ ዲዛይኑ ወረቀት ላይ ጭንቅላቴ ላይ ካማረ ግን መጨረሻ ላይ ግን በደንብ ፕሮዲዩስ ካተደረገ ማንም ይገዛ የለም only friends of Anna ይገዛሉ Anna's family አለ አይደለ ማንም ይገዛው እና ይሄንን ጋፕ ሳይ ማርኬት ውስጥ I thought okay so I actually have to own part of that supply chain and value chain if I don't own the manufacturing how am I going to control እንዴት ነው control ማድረገው ኳሊቲውን እንዴት ነው control ማድረገው delay delivery time እንደዛ ነገሮችን ስለዚህ ፋብሪካ ወደ መገንባት ሐሳብ ውስጥ ገባኝ ከዛ በኋላ ደግሞ ጥናቱ ሲደረግ ሳረግና ሳይ ደግሞ ፋብሪካ መስራት ምን ያህል undertaking ስለነበረ I thought ለራስን ብቻ ደግሞ ለዲዛይነሮች ደግሞ ምን ማድረግ ይችላል ምክንያቱም ዲዛይን በተለይ ሲጀምሩ ብዙ ሪሶርስስ የላቸው ከዲዛይን ስኩል ሲወጡ እንዴት ነው ማርኬት ውስጥ መግባት የሚችሉት እንዴት ነው እኔም እንደዚህ ከተቸገርኩ ሌሎችም ዲዛይነሮችም በማኑፋክቸሪንግ ዙሪያ በአክሰስ ቱ ማሽነሪ በሮ ማቴሪያልስ እንደዚህ እኔም ያለኝ ቻሌንጅ እንደሱ የሚኖራቸው በማለትም ያው ሰፋ ባለ መንገድ ነው እንግዲህ በኢንቴግሬትድ በሆነ መንገድ ያው የቆዳም እናመርታለን ጋርመንትም እናመርታለን አሁን በቅርቡ ሽመና ጀመርን ስለዚህ ያው ከዲዛይን ጀምሮ እስከ ማኑፋክቸሪንግ መጨረሻ ድረስ ሁሉንም ኢንቴግሬት የሚያደርግ እንትን ነው እና ግን I had to learn like ፋብሪካ ውስጥ ሰርቼም አላቅም እንኳንስ ኦውን ለማድረግ ገንብቼም አላቅም so I had to learn everything so ግማሽ ቀን hard hat አድርጌ ደግሞ ስፔሲፊክ ዲዛይን ነበረኝ ለዲዛይን ሴንተሩ ካዩት ነገር ስለዚህ እሱን ግማሽ ቀን እሱ ነው ግማሽ ቀን ደግሞ how am I going to run this factory የሚለው ነገር እና of course I made mistakes እና ሁሌ everything wasn't perfect I made huge mistakes ማለት ፋብሪካውን እየገነባሽ ከባድ ስህተት ናቸው ብለሽ ያሰብሽ I think ስህተት ስለ አንዳንድ ነገሮች ላይ መጀመሪያ ላይ ፎከስ ያደረኩባቸው ነገሮች ላይ I should have focused like on building a team ለምሳሌ እኔ መጀመሪያ ላይ ያሰብኩት build and they will come አይደለም መጀመሪያ solid የሆነ ዲዛይን ሴንተር ቢልድ ላደርግ እንትን ኢቨንቶች ምንድነው ለማስተዋወቅ ማድረገው ማርኬቲንግ ዙሪያ ምንድነው ማድረገው እዛ ላይ ነበር ፎከስ ያደረኩትና I didn't focus enough time on building my team and that takes time ብዙ ጊዜ ቶሎ ቶሎ to be interview አድርጌ yes ብላ ብዬ like አንዳንዴ
you make mistakes, and so ላይ ነው I'm still learning እስከዛሬ ድረስ ምክንያቱም ቀላል አይደለም you're as good as your team አይደለ እና even though I'm a hard worker I consider myself a very hard worker ግን ሁሉም ነገር መስራት አትችልም ሁሉም ነገር company is people and you have to build and nurture that team አይደለ so in the early days በቃ ብዙ ሌላ ነገሮች ላይ focus አደረግ I didn't build a strong team እና አንዱ ላይ ፎከስ አደረግ አንዱ ሳፈር ያደረግ ነበር አንዱ ላይ እንትን ሳደረግ like it took a while አይደለም ግን እሱ ማለት እችላለሁ ቻሌንጅዞቹ ከዛ ውጪ ያው ኢንዱስትሪ ውስጥ ያሉ ቻሌንጅስ አሉ አሁንም ጥሬ ዕቃ ማግኘት አስቸጋሪ ነው ቀላል አይደለም እኛ ፋሽን ዲዛይነር ሆነን አገራችን ጥጥ አለ አገራችን ቆዳ አለ አገራችን ብዙ ነገር እንሰማል ግን ያንን ጥሩ ኳሊቲ ማግኘት አክሰስ ለማድረግ በጣም አስቸጋሪ ነው በጣም the best የሚባሉት አብዛኞቹ ወይ ኤክስፖርት ይደረጋል ወይ ደግሞ ሚኒመም ኳንቲቲያቸው በጣም ሃይ ነው ስለዚህ as fashion designers ደግሞ አንድ ነገር ብቻ አንፈልግም እኛ ቫሪዬሽን ያስፈልጋል ከለር ያስፈልገናል ልዩ አይነት ነገሮች ያስፈልጉናል እና እዛ ላይ ትንሽ ብዙ ፕሮግረስ አይቻለሁ ከጀመርኩኝ ግን still ቀላል አይደለም ሌላ ሀገር ጨርቅ የምትፈልገውን ጨርቅ ሄደ ማግኘት የምትችልበት ሀገር የምትሰራው ውጤትና እዚህ ታግለ ለምነ እሱም ሙሉ በሙሉ best quality ያሉ የምታመርተው of course ልዩነት አለው and it's a very competitive industry እና ልክ እንደ ምግብ ደግሞ it's like seasonal ፋሽኑ በየደቂቃ ነው የሚለወጠው አይደለ so አንድ ፋሽን ሰርተ ገና ጨርቁ መጥቶል ጨርቁ ዲላ አድርጎ ቆዳ መጥቶል ሰርቶ ሰራተኛ ገብቶ ያሰርቶ already ፋሽኑ አልቋል ወደሚቀጥሉ ሲዝን ነው የምትለው it's like it's time sensitive and it's like fast fashion ሲሉ ሰምታችሁ እኔ am totally slow fashion I run my own calendar ግን when you're a young designer ስትጀምር ትሬንዱ መከተል አለብህ ያን ትሬንድ ለማድረግ ዲዛይነር ከሐሳቡን መጥቶ ሄደ ጨርቁን አይግተ ሸማኔውን ጠብቀ ሸማኔውን እንትን ብሎ አመት ባል ተዘግቶ ክፍለ ሀገር ሄዶ ከክፍለ ሀገር ተመልሶ it's sort of like and then you finally have your clothes and then it's like red is not the new black now it's yellow the new black ምናምን ይባላል ፋሽን ደግሞ በየደቂቃ ሶሻል ሚዲያ ያየ ደግሞ ኮንፊውዝ ያደርጋል so እኛ ያው ትሬኒንግ ፕሮግራምን ጀመርን እና ብዙን ጊዜ የምንለው what you work at your own pace it's like ሁሉም ነገር ደግሞ ያም ኢንተርናሽናል ፋሽን ፋስት ፋሽን ያ ሁሉ እኮ የተባለ አሁን ባክፋየር እያደረገባቸው ነው አይደል አሁን environmental ምን ያለው consequences አሁን everybody's like we want clothes with a soul we want clothes that has more that's hand the new luxury የሚባለው አሁን በእጅ የሚሰራ አሁን ደግሞ ወደኛ ተመለሱ ደግሞ and we're the last frontier so we have to be ready አይደለ so ጥሩ ጊዜ ነው ፋሽን መስራት ፋሽን ኢንዱስትሪ መስራት ብዙ የተሻለ እድሎች አሉ ሎካል ማርኬት ውስጥ ደግሞ ስናይ 120 ሚሊዮን ፕላስ ህዝብ ነን ሁላችንም መቼስ ልብስ ለብሰን ነው የምንወጣው ሁላችንም we go out and buy አይደለ and we make a decision when we buy ይሄ ነገር አገሬን ሰራ ይሄ ነገር በምን አልፎ ምን ብሎ like we can all have an impact in design industry like fashion industry ላይ እና and it's so important የብራዚሊያን ስቶሪ ስናይ ለምሳሌ የነሱ ኢንዱስትሪ ያደገውና እንደዚህ internationally recognized እስከሚሆን ድረስና even fashion circuit ላይ ሪዮ fashion weekቸው አሁን በጣም recognized because local talent nurtured local talent supported ነው እና 80% ማርኬቱ ሎካል ይገዛል እና ያ እኛ ጋር ገና ነው በተለይ አፍሪካ ውስጥ እንትን አይተ ሜድ ኢን ኢትዮጵያ ኳሊቲ ጥሩ አይደለም ሜድ ኢን ተርኪ ኤኒቲንግ ኢትዮጵያ ከደረበት ለምንድን ነው what I mean I'm a manufacturer I'm also a consumer I buy international clothes I buy local stuff ምንም የሚጎለው ነገር የለም ሁሉም አይደለም ሁሉም ሀገር ደግሞ ጥሩም መጥፎም አለ ግን locally produced የሚሆኑ ፕሮዳክቶች ሁሉ መጥፎ ሆኖ እንትን መሆን የለባቸውም አሁን በጣም ጥሩ የሚያመርቱ local manufacturers አሉ but I believe everybody is struggling very few በቃ አንድ ሁለት ናቸው ትንሽ እንትን የሚሉትና so የሎካል ማይንድሴት መለወጥ ማለት ምክንያቱም የራሳችን ኤክስፖርት ሳናስብ ብቻ ሎካሊ ብቻ የኤክስፖርቱን ዕቃ ትተን ሎካሊ ብቻ የሚመረቱት ልብሶች ማርኬት ቢኖር I'm not saying ሁሉም አበሻ ልብስ ባህላዊ ጋቢና ነጠላ አይደለም እኮ I'm talking about modern clothing beautiful modern clothing
support ከwardrobe 10-20% locally made ከሆነ imagine 100 million we could have a booming fashion industry local ብቻ you know ለህዝቡም ጥሪ እናቀርባለን ይሄንን locally መግዛት እንዲችሉ absolutely ደሞ አሉ ማአት አሉ you know በአመት በዓል ምናምን ብቻ መሆን የለበትም you know and when you go to Nigeria አንዳንድ ሀገሮች ምሳሌ አይታቸዋል ስራ ሲሄዱ ወንዶችም ሴቶችም በረብ you know በረብ local እንትን አድርገው ነው and directly you can see their local fashion industry getting an alfotal you know it's local support you know and diaspora support as well so እዛ ዙሪያ ላይ እንትናለን of course you know ጀማሪ ሲሆኑ ደግሞ የጀመሩ ነው they might make mistakes it might not but it's fine you know we're supporting local economy it might not be you know ግን ቀስ በቀስ እንደዚህ ነው ማደግ የሚችለውና ጫማም ሆነ ቦርሳም ሆነ ልብስም ሆነ locally የሚሰሩት ማአት ነው ያለች I am a consumer I buy you know ለጓደኞችም ገዛለሁ ራሴም እንትን አደርጋለሁ በጣም ጥሩ ኳሊቲ ማኑፋክቸሪንግ locally አለ ፋሽን ዲዛይንም አለ you know ለዛውም አሁን ኤክስፖርት እያደረጋችሁ ነው አይደለ e-commerce አሁን በቅርቡ ያው የመጀመሪያው ጥቂት አመቶች ያው just focusing on local market but through our ሱቆች pop-ups festival events ያደረግን አሁን በቅርቡ e-commerceአችን launch አደረግን so yeah I'm a bit nervous it's exciting because ያው ሁሉም ነገር በቀላሉ እንትን ማድረግ አልቻልንም መጀመሪያ ትንሽ ጊዜ ፈጀብን ግን አሁን ያው አይዲያችን አፍሪካን ሞዛይክ እንደሚለውም የራሳችን ብቻ ኮሌክሽን ሳይሆን የሌሎችም ዲዛይነሮችም ፕላትፎርማችን ላይ ሆነን እንትን ለማድረግ ነው ፕላናችን ያው እንግዲህ ጀምረናል and it's you know it's going okay we're learning along the way you know of course በጣም ቀላል አይደለም ውድ ነው በተለይ ሽፕመንቱ ሙሉ በጣም ውድ ነው ግን ከዛ ውጪ ግን I think እቺን ፓርት ካለፍን በኋላ I think ትልቅ a direct to consumer ይሄ እንትን በተለይ በኢትዮጵያን ኤርላይንስ ዙሪያ opportunity ብዙ ቢኖሩ I think ለፋሽን ዲዛይነሮች ትልቅ ብሬክ ትሩ ነው ምክንያቱም ያው ትራዲሽናሊ የምናውቀው አፍሪካ ውስጥ ማኑፋክቸሪንግ ይሄ ቤሲክ የሆኑ ላይክ በሳንቲም የሚቆጠሩ ቲሸርቶች ወይ you know low cost manufacturing ነበር በቃ ምንም እንትን ኖሃ ሚኒመም ኖሃ የሚያስፈልግ ነው አሁን ግን ያ እያደገ ነው እና ዲዛይነሮችም ዲቨሎፕ የሚያደርጉት ይሄ ደግሞ this return to like artisanal hand woven products you know በተለይ ሴቶችም ናቸው አብዛኞቹ እኛ ኢንዱስትሪ ውስጥ ያሉት እና እንደዚህ አይነት እድሎች ማርኬቱ ኢንትረስትድ ስለሆነ ትልቅ ኦፖርቹኒቲ አለ አሁን መስራት እና ዳይሬክት ቱ ኮንሱመር በፊት የነበረውና አሁን you know በሻንጣ ይዞ ልኮ ውጭ ሀገር ሱቅ ለምኖ እንደዚህ ነበር እንግዲህ በፊት ከዚህ ከአፍሪካ ምንም ኤክስፖርት ሱቅ እየለመኑ ሱቆቹ ደግሞ ዋጋውን ከፍ ዝቅ ያደርጋሉ ማርጂናቸውን ከፍ አድርገው ከዛ በኋላ በቃ ምንም ብዙ አፍሪካን ብራንዶች ኤክስፕሎይትድ ነበሩ you know አሁን ግን ዳይሬክትሊ ለኮንሱመር መሸጥ ይቻላል እና ያው ስለዚህ እንግዲህ ኮመርስን በደንብ eagerly እየጠበቅን ነው that you know at some point some take off ያደርጋል ብለን ለዚህ ግን ፕሮዳክታችሁን ሰው መግዛት ከፈለገ የት ነው ያላችሁት የት ነው ያለነው so ያ ፋብሪካችን አፍሪካ ሞዛይክ ነው ያው ለገጣፎ ነው ያለው CCD ፊት ለፊት ነው ያለው ትንሽ ገባ ብሎ እዛ ሄዶ ሰው መግዛት ይችላል ማለት ይቻላል ያው እንግዲህ ኖርማሊ ኢቨንቶች ምናዎች እናደርጋለን ሱቃችን ከተማ መሃል እንግዲህ ሱቅ አለን አሁን በቅርብም የት ነው ያላችሁ አሁን ሾላ ነው ሜናሮል ህንጻ አጠገብ ቡቲካችን አለ it used to be my የቤተሰቤ ቤት ነው so ለኔ symbolic multi brand boutique ነው ማለት made in Ethiopia ብዙ ብራንዶች ይኖራሉ እና ዋና ፎከሳችን source design and develop in Africa in Ethiopia so sourceም ጥሬ ዕቃም ከኢትዮጵያ ነው ማኑፋክቸር የምናደርግም ኢትዮጵያ ነው ታለንቱም ዲዛይነሩም ከኢትዮጵያ ነው so በዛ እንትን ልንከፍት ነው እንግዲህ በቅርቡ so that's really exciting ሌሎችም እንግዲህ ስትራቴጂክ የሆኑ ቦታዎች መክፈታችን አይቀርም ኢትዮጵያ ብቻ ሳይሆን ሌላ አፍሪካ ሀገሮች ግን ያው ኦንላይን ቢዝነሱ ግን it's really like you know that's the global market እና ዲያስፖራም ሆነም the other Africans it's a huge market እና ዛሬ ሴትአፕ አድርገናል ለገጣፎ ሁሉም you know storage area አለን manufacturing area አለን ለሁሉም ለዚህ የሚመች አድርገን የሰራ ነው so ያ እዛ ላይ ነው በጣም እናተኩረው ግን ሎካል እንትኑ ያ africanmosaic.com ኦንላይን ይገኛል ሱቃችንም አለ ብዙ ጊዜ ሰዎች ቢዝነስ ላይ ሲገቡ የሚያስቡት ትኩረት የሚያደርጉት ነገርና ከገቡ በኋላ ግን የሚያስቸግራቸው ነገር
በጣም የተለያየ ነውና በጣም ኦነስትም ሆነሽ ስላነሳሽው በጣም ቴንክ ዩ ጥጌ ግን ምን ነበር እሺ ከመጀመሪያ በፊት ምንድነው ያሰብከው ነገር መጀመሪያ ትኩረት ያረክበት ነገር እና ከገባስ በኋላ ምንድነው አይ ያው ማርኬቲንግ ነው በቃ ቢዝነሱ አለ ፎርካስቴ በጣም የሚገርም ነበር ፕሬዘንት አርጌላቸዋለሁ አድቫይዘሮች የነበሩኝና ሪቨኑ በጣም ብዙ ነው በመጀመሪያ አመት የነበረ ፎርካስት ማርኬቲንግ ብቻ ነው የሚያስፈልገው በቃ ይሄ ቢዝነስ ዶሚኔት እናረጋዋለን የሚል ነው የነበረው ከዛ ግን አይ ቲንክ ብዙ ጊዜ ቢዝነስ ከማርኬቲንግ በላይ ራን ማድረጉ ነው ከባድ ቲም ሪክሩት ታረጋለህ things go wrong it's not clear ገንዘብ አግባቡ ማኔጅ አይደረግም then የሆነ ሰው የሆነ ብር ያጎላል ብቻ I think በጣም ከባዱ actually ራን ማድረጉ ነው ቢዝነሱን ኦፕሬሽኑ ነው ከባዱና yes interest I think ብዙ ነገር ኦቨርሬት ይደረጋል ገና ቢዝነሱ ላይ ይሄ ብቻ ካለ እኔም ከዚህ በፊት I think የሰራሁት የሚመስለኝ በቃ ብዙ እቃውን ማምጣት እንደተባለው አሁን አዲሱን ካፌ ሴትአፕ ስናደርግ እንደዛ ነበር ኤክስፕሮ ማሽኑ እንደዛ ብቻ ብዙ ከዛም በኋላ ለካ ትልቁ ሌላውም አንዱ እንትን ከሰዎች ጋር ያለው ነገር እንዴት ብራንድ ሊያረጉት ይችላሉ በተለይ ካፌን ማኔጅ የሚያደርግ ሰው ፍሮንት ላይን የሆነ ሰው በጣም ትልቅ ችግርና ትልቅ ስትራግል ነበር ልክ ከተገባ በኋላ I think ብዙ ሰው ሲገባ የሚያስበው እና ማወቅም አይቻልም ደግሞ አንዳንዴ ካልሄድክበት አታውቀው ካልተገባ ምንም ሪያሊስቲክ የሆነ ይሄ ነው ሊሆን ቻሌንጅ ብሎ ሰው የፎርካስት አድርጎ ሊመታው አይችልም ያው ትኩረቱን ነው እንጂ shift ሊያረግ የሚችለው ነገርና ብዙ ሰዎችም የሚያረጉት ነገር ስለሆነ ነው ብዙ ጊዜ ቢዝነስ የሚጀምሩ ሰዎች በጣም ኤክሳይትድ ይሆኑና አንዳንድ ሪያሊስቲክ የሆኑ ነገሮችን ረስተው እና ይፈጠራሉ ጋማ አሁን ሌሎችን ዲዛይነሮችን እንደዚህ ሜንተር ሳረግ እንደዚህ ምክር ሰጥ ነው ምክንያቱም እኔም የመከርስ of course አድማስ በጣም ይመክረኛል እና አንዳንዴም you know okay ገብተሽበትም ተማሪ ሚለኝ በጊዜም ግን አንዳንዴም ደግሞ በቃ እኔም ደግሞ መስማት በቃ I know it's just this is it it's going to work 100% I've thought of everything that could go wrong but again like አንዳንዴ ማታስበው ነገር ግዴታ ገብተ ወድቀ ነው የምትነሳ like እና somehow ደግሞ ሌሎችም ከኔ እንዲማሩም ብዙም እንትን of course share አደርጋለ አሁን ፋሽን ኢንኩቤተር ፕሮግራማችን ከጀመርን ኋላ አንዱ ፓርት ቢዝነስ ኦፍ ፋሽን ነው ማለት ቢዝነስ ምክንያቱም ብዙዎቹ ዲዛይን ስኩል ምናምን ሲማሩ ቴክኒካል ነገር ነው የሚማሩት ዋና ፓተርን ሜኪንግ ዲዛይን ስኬቺንግ ማሽን ኦፕሬቲንግ ምናምን ነገር ነው የሚማሩት ግን how do you run your business እሱን እንትን አለም እና ብዙን ጊዜ በቃ ሲጓጉ ምንድነው ማድረግ የሚፈልጉት በቃ ቦሌ ሱቅ መክፈት ስማቸው ተደርጎበት ምናምን and I understand that you want to be on stage fashion show organize ማድረግ it's a lot of money አይደል ቀላል አይደለም and how are you going to get a sponsor if you're a startup አይደል so ብዙን ጊዜ find ways like write your mini business plan write your find a way that you could ገንዘቡን በ6 ወር ከጨረሳችሁ ወይ burnt out ቦታ ተከራይታችሁ ክራይ መክፈል አትችሉ ምን ሰራተኛ እንትን ምናምን ከምትሆን just build your design capability ገና ትምርቴት ገና መጀመራችሁ ማለት ትምርቴት ሲጨርሱ ገና መጀመራችሁ ነው like you need a year or two or even longer to really develop your own identity as a designer and that ያንን ያላችሁን ጊዜ ሌላ ነገር ላይ አትጓጉ like ብለን ነው የምንመክራቸው very important for me ኢትዮጵያ ስመለስ was like ይሄን ሁሉ አመት experience ይዤ ፋሽን ውስጥ ይሄን ሁሉ አመት African fashion I was waving the flag forever about like the African fashion industry like all support መደረግ አለበት but what am I doing like አገሬ ውስጥ what am I doing ብዙ ሳስብ ነበርና of course fashion show events በጣም አስፈላጊ ነው I understand I did shows I understand the importance of having a big show and just having clothes in a souk ውስጥ like the whole momentum around a big fashion show and it's all marketing አይደለም but I always felt like ምንድነው ከዛ በላይ ማድረግ የምንችለው so
So I was traveling to I was in Nairobi at that time. There was it was 2015 GES, the Global Entrepreneurship Summit, and just ticket ነበረኝ ምናምን እዛ ነበርኩኝ. Obviously I went to listen to Obama speak, but then I had this pass ለሁለት ሶስት ቀን ገባ ወጣ everything was on tech ምናምን for me. It was like, oh my god, I have to find something that's like ለኔ እንትን ግን nothing against tech, but obviously so and የቴክ ኢንኩቤተር እንትን ነበረ ፓነል ዲስካሽን ነበርና ዝም ብዬ ገባኝ ፊት ለፊት ተቀመጥኩኝ በቃ የሚያወሩት ሌላ ቋንቋ ነው like it was just all these things about ecosystem and tech and ምናምን and I thought so that's when I wrote like on my notebook እንትን ብዬ incubator ብዬ ጻፍኩኝ. I was like, I need to understand what this is because it seems to bring a lot of these young techs together and they're all like doing these startups and they're all doing these business, like I just thought maybe this could be something I could look into. And so I came back to Addis because I just, at some point I just kind of put fashion in front of the incubator and I said, okay, I'm going to do a fashion incubator. So I started doing research. Content, I couldn't find anything on the continent. African fashion incubator. I found one remote ትንሽ የሆነች Philadelphia ውስጥ inner city ምናምን fashion incubator ከሴትዮዋ ጋር ተነጋገርን. I started putting together the program and I interviewed about 15-20 የሚሆኑ designers and I said, if I do a fashion incubator and if I provide the environment for you, the ecosystem for you to come and train and to get access to raw materials and to be able to have market linkage, would this be something interesting? Oh my God, yes, like do it, and so I said, okay, let's give it a try. So 2016 ጀመርን የመጀመሪያ ሳይክል እና 10 ኢንኩቤት አድርገን በዛ ፕሮግራም ላይ ነፃ ፕሮግራም ነው በወር 5 ቀን ብቻ ነው መጡት እኛ ጋር እና በሶስት ከፋፈል ነው ፕሮግራሙን የመጀመሪያው አፕስኪሊንግ የሚለው ነው እንግዲህ ያው ከቲቪቲ እስከ ዩኒቨርሲቲ ድረስ ነው መጡት እና ያንን ታለንታቸውን አንሎክ ለማድረግ ነው we're not making great designers, we're just unlocking the talent they have, and of course selection process over a couple of weeks በደንብ selection process አድርገን ከመረጥናቸው በኋላ 10ን ኢንኩቤት እናደርግና ይመጣሉ 5 ቀንና አፕስኪል እናደርጋለን የመጀመሪያውን 4 ወር ያሉበት ሌቭል ፓተርን ቴክኒካቸው እንዴት ነው ማሽን ምን የሚለው ነገር ያንን one on one እንረዳቸዋል ሁለተኛው developing mood boards, developing vision boards, ብዙን ጊዜ ያንን develop ለማድረግ ትምህርት ቤት ውስጥ በቂ ጊዜ የላቸውም እና just to understand who they are as a designer ያችን identity እንትን ማለት so እሱ ነው መጨረሻ ግን business of fashion ነው just everything from starting opening your own bank account, how do you register your company, this and that, and understanding writing a business plan ምናምን የሚለውንና ያው 5 ፕሮግራም ጨርሰናል ወደ 50 የሚሆኑ ፕሮግራማችን ታልፈዋል and I think it's done really well. አሁን ዛሬ ትልልቅ ጥሩ ቦታ ደረሱና ጥሩ እንትን የሚሉት አዳዲስ ዲዛይነሮች ምንላቸው ብዙዎቹ በእኛ ፕሮግራም አልፋል. So of course for me it's a huge thing because I've like I said I wanted to do something that I could actually measure success soon and also have an impact because industry እንዴት ነው የሚያድገው the heartbeat of our industry are the designers and if we don't have designers that are innovative and creative ዝም ብሎ ውጪን ማጋዚን ላይ Pinterest ላይ ኮፒ እና ፔስት የሚያደርጉ ከሆነ there's not going to be any growth አይደለ ማንም ዞር ብሎ አያንም so we have to really focus on እነሱን የምንመክራቸው to like ሌላ የሚሰራን ኮፒ ማድረግ ሳይሆን እኛ ያለን በልዩ ልዩ ባህል ውስጥ ያሉት አለባበሶችን በሞደርን ወይ እንዴት ነው ማድረግ የምንችለው ሽመናው ራሱ እንዴት ነው ዲስራፕት አድርገን በአዲስ መንገድ መስራት የምንችለው የቆዳ እንትኑ እንደዛ አይነት ነገሮች በጣም ፑሽ እናደርጋቸዋለን እንደነሱም ደግሞ ፕላትፎርሙ ስለሚመች they take risks it's like መጨረሻ ላይ you will still be in the fashion show you will still get the exposure እና ከዛ ኋላ ደግሞ of course more commercial ለመሆን you have to so Africa Mosaic ዋናው ዓላማው commercialize ማድረግ ብቻ ሳይሆን African or Ethiopian fashion commercialize ብቻ ማድረግ ሳይሆን it's also to really promote ለማድረግም because we have to sustain this tradition we have to celebrate our culture we have to
know our identity as who we are, because fashion industry ወደ ፈረንጅ ብቻ ከሄደ አንዳንድ ሀገሮች አሉ አፍሪካ ውስጥ ለምሳሌ እንደ አንጎላ ምንም ባህላዊ ልብስ የሌለ ምክንያቱም ዋይፕድ አውት ሆኗል when the Portuguese were there ከስማቸው ጀምሮ ባህላቸው ስማቸው ራሱ አብዛኞቹ የፖርቹጊዝ ስም ነው ያላቸው እንግዲህ አብዛኞቹ ባህላዊ ልብስ የለም እውነት ልብስ የላቸው እና በፊት ነበራችሁ ግን that was wiped out እኛ we're so lucky today ይሄ ሽመና is still very much part of our culture እና ግን at the same time ደግሞ modernize ማድረግ አለብን sustain ማድረግ አለብን document ማድረግ አለብን እና እነዚያ ነገሮች ደግሞ እንዴት ነው መተላለፍ የሚችለው from generation to generation so it's really important to keep that story going and አሁን ያው ከሽመና ጋር ስለምሰራም it's really exciting really seeing the process and understanding and how important it is for us in our culture ብዙም አናውቅም መሰለኝ ፋሽን ኢንዱስትሪ ውስጥ አንዳንዴም ሽመና አለ ዲዛይነሮች አሉ ምን በጣም ማለት fragmented yeah and yet we're all saying the same thing like እና አንድ ላይ እኛ ሴንተር መተው ከኛ ጋር አንድ ላይ መስራታችን አሁን የሴቶችም ሽመናዎችም ጀምረናል ወንዶችም of course traditionally ሸማኖች ናቸው እና አንድ ላይ ሆነን ስንሰራ develop ስናር product it's exciting it's nice and it's like አንድ ላይ ማደግ ነው እና ሌላ ሀገር ይሄ እድል የለም የሽመና ካልቸሩ ተረስቷል ወይ እንዳው ምንም አያውቁም እንዳልኩ እንደ አንጎላ እንደዚህ በተለይ አንዳንድ በፊት ኮሎናይዝድ የነበሩት የአፍሪካ ሀገሮች በደንብ ፕሪዘርቭ ማድረግ አልቻሉም የድሮ እንትናቸው ቀርቷል ሜቢ መጽሐፍ ውስጥ ምናምን ውስጥ ይኖራል አንድ ቦታ ፎቶ ይኖረናል ግን ያንን ሪቫይቭ ለማድረግ የኛ ሀገር እኮ አሁንም አለ ሸማኔው ስቲል የዛሬ 100 ዓመት የሚሸምንበት መንገድ የሚሸምንበት ቦታዎች አሉ አይደለ እንደምናውቀውና የአፍሪካን ፋሽን በጣም ዓለም ላይ ከሙዚቃውም ጋር የተነሳ በጣም እየታወቀ ነው ያለፉት 4-5 ዓመታት ራሱ ትላልቅ የዓለም ስቴጅ ላይ or ኢንተርቴይንመንት ላይ ይታያልና እሱን እንዴት ታየዋለሽ እንዴትስ ቤኔፊት ያደርጋል የአፍሪካን ዲዛይነር or የአፍሪካን ክሎዚንግ ቢዝነሶች አለ ብዙ momentum አለ ግን I don't want it to be trend setting I don't want like አሁን ትሬንዱ የአፍሪካን እንትን ነው ከዛ ኋላ የሚቀጥለው ሲዝን ላይ ደግሞ አሁን ትሬንድ I don't know Japan like it should not be trend driven ይሄ like close to $2 trillion industry I think Africa manufacturing 1% የሚሞላም አይመስለኝም እዛ ላይ and yet as consumers population you guys do the math አይደለ ስንት ነው ህዝብ ያለን እኛ ራሳችን ትሬንዱ መጠበቅ ጥሩ ነው I'm happy to see that Beyonce is wearing this and that and I'm happy to see ትልልቅ celebrities endorsing African brands አሁን በተለይ black owned company support ይደረገ women owned company የተባለ it's good we need it I'm not saying we don't need that ግን ለኛ locally like ራሳችን we can build a booming fashion industry locally ማንም ይሄ ትሬንድ ኢትዮጵያን ይሄ ትሬንድ ነጠላን ይሄ ትሬንድ ቀይ ቢጫ ሳይለን we can we can do it so that's where I feel that but it's good to see it and I've seen it I've been in the industry over 20 years I've seen it ingam draw like homage to Mali homage to Ndebele South Africa homage to Masai Kenya ሚሉት ነገር አለ አንዳንድ የሚወጣ ፋሽን እንትኑስ ግን why should it only be like trend cycle እየጠበቀን for me I wear African print for 25 years I don't care if it's trendy or not I love wearing it because what we wear is an extension of who we are I wanted to make a statement wearing my outfit today and every day I wake up I have that power in my hand የምለብሰው ልብስ ሁሉ that can have an impact on whatever is important for me አይደለ so whatever we wear is so fashion ከምናስበው በላይ it has importance of course when you think of like basic ሴቶች ለብሰን የምንወጣው ለመታየትም to have a conversation piece ለወንዶችም whatever it's like it shows what level you are and when I see young people wearing international brands Louis Vuitton Gucci ምናምን ራሴ ነው የሚዞረው I'm sorry because like I think our production process አውቀዋለሁ like there's ቆዳ is ቆዳ አይደለ zipper it's all about branding እና ግን ዓለም brainwashed ሆናል በቃ ይሄን ካልገዛ you don't have that stamp of you've made it አይደለ
like and so በዛ consumerism እና በዛ እንትን አሸንፏል ፈረንጆች አሸንፎናል the top 1% አፍሪካ አቅም ያለው Louis Vuitton ቢገዛ ይሻላል ተመልሶ የአፍሪካን ፕሮዳክት ቢገዛ because they feel like they're going to be part of that top pyramid አይደለ like the top you know come that I come the top whatever በፈረንሳዮች የሚሉ ያንን ቦርሳ ከለለኝ እንትን እንግዲህ I'm not saying don't get it I you know honestly there's nothing wrong with it. If you can afford it go for it አይደለ ግን I'm just saying that የአፍሪካን ብራንዶችም ወደዛ አድረስም መድረስ ምንችልበት ምንም ቢጎለን ነገር የለም አይደለ ስለዚህ ማድግም ይችላል አይደለ ለዛም ብዙ ጊዜ ሮ ማቴሪያል ከዚህ ሄዶ ነው of course እና ሄዶ ቫልዩ ተደርጎ ፓኬጅ ተደርጎ ምን ሃንድሜድ ይባላል ሃንድሜድ in Italy ለምሳሌ አሁን ፈረንሳይ ከሆንክ ምንም ቁልፍ መስፋት ባትችልም ፈረንሳይ ስም ካለና ዲዛይነር ከተባልክ ትከበራለህ አይደለም ምክንያቱም ጫማ ሰሪ ነኝ ብለ ጣሊያን ካልክና ስም ፓውሎ ምናምን ከተባለ በቃ ጫማ መስራት ባትችልም because you know the government the country the economy has invested in that economy በቆዳም ሆነ በእንትንና እኛም ራሳችን ኢንቨስት ካረግንኛ በራሳችን ኢንዱስትሪ ውስጥ there's no reason why okay ማሽኖቹ እዛ የሚሰሩት ማሽንኛ maybe ደካማ ሊሆን ይችላል እዛ ያሉት ስኪልስ እኛ ጋር ገና ስኪልሳችን ግን ያ ሁሉ እኮ ከሪሶርስ ሲመጣም ያድጋል why we have Ethiopian Airlines don't we like ምንድነው አይደለ we can have a state of the art machinery manufacturing design capability የራስ በቂ ኢንቨስትመንት ከተደረገበት አይደለ so fashion industry ያው trend driven ቢሆንም የራሳችን trend ማውጣት የምንችልበት ጊዜ ነው thanks to social media አይደለ አሁን ሪሞት የሆኑ ቦታዎች ፎቶ አንስቶ ሸክላ ሰርቶ ምን ፎቶ አንስቶ ኒውዮርክ ሄደ መግዛት ትችላለህ ማለት ከኒውዮርክ መግዛት ትችላለህ አሁን ይሄ ኦፖርቹኒቲ አለ ማንም ቮግ ማጋዚን መጥቶ ዛሬ ቮግ እቺን ምናምን ብሎ ምጽፋት ያቺ አንዷ የምትጽፈው ኤዲተር አይደለችም ዲፋይን የሚያደርገን you know እንትን ና ሁላችንም እድል አለን you know so yeah the level playing is it's almost the same we just have to work a little bit harder to catch up but we have the benefit of starting later so he fast fashion he menu he global warming እኛ guilt ላይ መኖር የለብንም because እኛ ምንም እዛ ላይ contribute ገና አናደርግም አይደለ you know ገና መች ገባን ኢንዱስትሪ ላይ በቃ እና ምንም ዶመኛ ሀገር ሪሳይክል ለዘመድ ሰጥቶ ልብሳችን አንጥልም አይደለ እናስቀምጠዋለን ያልቃል እንጂ ራሱ ያልቃል አልቆ እሱም ሆኖ መጥረጊያ ሆናል ምን ይሆናል አላደረስ it's like መጨረሻ ብትን ብሎ ነው like evaporate ስለዚህ ላልሽው I think በቅርብ እንትናይቼ በጣም ስስቅ ነበር አንድ መኪና ስቲከር እዚህ ኢትዮጵያ ውስጥ ተለጥፎበት ሉቪ ቫታን ሙሉ ይሄ እንትኑ አላ ምንድን ነው የሚፈራ ባይሆን መንገድ ላይ እሺ በጣም እየሳኩ ነበር ምን ያህል ሰዎች እንትን ውስጥ መግባቱ ይገርመኛል ሙሉ መኪናው ስቲከሩ የሉቪ ቫታን ሎጎ አለውና ሙሉ መኪናው ማለት ነው እና በጣም ያንን ያህል ነው ሰዎች ብራንዱ ሰዎች እንትን የገባውና እሱ በጣም እኔ ያሳዝነኛል ማለት ሰዎች በተለይ ከሚለብሱት ነገር ከሌላ አገር በተሰራ or ሌላ አገር ብራንድ በተቀመጠለት ያንን ማንነታቸውን ቫሊዴት ማድረግ ሲፈልጉ እና ሎካሊ ደግሞ የሚሰሩ ሰዎች የኛ ሀገርም ሰው የሚሆን ከኢትዮጵያ ውጪም ኢትዮጵያ ውስጥም ያለ አንዳንዴ የሚሞክሩም አሉ ሪሰንትሊ ምንድነው የማ I don't know ኒውዮርክ ላይ አውገሻት እንደሆነ እሷ ጋር ያወራው ነበር ከእሷ ሱቅ ጄም ገዝቼ ነበርና እንደዛ እኔ አልገዛም ይጀል ግን እሷ በሷ ሐሳብ ኢትዮጵያዊ ስለሆነች ራሷን በዛ ሌቭል በነሱ በሃይ ኤንድ ፋሽን ሌቭል ስላመነች ለሷ ትርጉም አለው እኔ ሄጄ መግዛት ለሉቪ ቫታን ግን ምንም ያ ሰው ላይ ያቆይ ይችላል በዛ መጠን or በዛ ዋጋ እንደገዛውት ግን ለሷ ትልቅ ሚኒንግ አለው ያ እሷን ሞር ደግሞ ወደዛ ዓለም ግን በአማርኛ ነው የተጻፉት ጽፎቹ ዲዛይኖቹ ኢንስፒሬሽናቸው የመጡት ከቤተክርስቲያን ከዚህ ነውና ግን አብዛኛው ገዢዎቿ የኛ የአፍሪካ ሰዎች አይደሉም ኢትዮጵያውያንም አይደሉም
በጣም ይመጣና ሰው አረ ውድ ነው በጣም ውድ it felt good አይደለ it felt good አይደለ አንተ መግዛት ለኔ በጣም ነው ደስ because your support it felt good you know because lips at the end of the day ምንድነው you know like you just have to feel good about it and ምትለብሰውም you know ሁሌ ባይሆንም you know I'm sure ያ ልብስ ትለብሰው you will be the center of attraction ምንድነው ይሄ ልብስ ነው ብዙ ሰው በጣም ይጠይቃል conversation piece as well አይደለ ምንድነው ኬት ሰው ይፈልገዋል actually ሌላውም ነገር እንደውም ልጠይቅሽ የነበረው ኬት ይጀምራል የሚለውን ነው ከተጠቃሚ ነው የሚጀምረው ራሱ ከዲዛይን ከሚያረጉ ሰዎች ለምን የሷ ልብሳውን ስለብሰው ብዙ ሰው ይጠይቀኛል ከኒውዮርክ ነው የገዛሁት ኒውዮርክ you know እንትን ማድረግ ያቀቷል because በአማርኛ ነው የተጻፈው ወይም በጣም ያምራል የተለየ ነው ኳሊቲው በጣም ጥሩ ነው ግን ሰው በጣም ነው የሚያምረውና ፈልገዋለሁ ለምሳሌ አይ ኒውዮርክ ነው የገዛሁት I'm sure online presence ይኖራታል ኦንላይን አላት ግን እዚህ ኢትዮጵያ ውስጥ አርጌው ሲሄድ ብዙ ሰው የሚጠይቀኝ የት ነው የገዛው እንዴት ነው ምናምን ብሎ ሶ ዲዛይነሮቹም ለየት አርጎ ለሁሉ ቀን እንዲሆን አርገው መጀመር አለባቸው ወይስ ተጠቃሚዎቹም በደም ኬት ነው መጀመር ያለበት ሚለው ጥያቄ አለብኝ Yeah it's a good question you know ቀላል አይደለም because at the same time ያው እንዳልኩ as a designer you want to stand out አይደለ you want to be different you want people to recognize oh this is you know African Mosaic or this is you know this designer you know you want to stand out but at the same time you want to be commercial like you don't want to be completely off trend that you're you know the odd one out of course there are people ያችን ብቻ የሚፈልጉ አሉ you know so you have to find the balance you know again you can still you know there's so much room for creativity you know a black t-shirt you can find a million different ways of designing a black t-shirt but you don't have to copy what other people are doing literally so I think you know አንዳንድ ዲዛይነሮች ይበልጥ experimental ሲሆኑ ይበልጥ ለየት ያለ ነገር ሲሰሩ you know that's their thing and some certain designs are very kind of you know safe is maybe the word or maybe have a more toned down design aesthetic you know it's like when you see the fashion industry ሁሉም አይነት ነው ያለው ሁሉም አይነት you know ነው ያለው you know it's just you know here fashion industry ሲጀምር back decades and decades ago it's just Paris dominate ማድረግ ሲጀምር በቃ ይሄ ትሬንዱን ይሄ ምኑ በቃ እነሱ ድራይቭ እንዲያደርጉት you know እነሱ ናቸው ቮግ ካቨር ላይ የሚደረገውን ኢንፍሉዌንስ የሚያደርጉት እነሱ ናቸው you know like ማርኬቱ ወደ እነሱ እንዲመጣ ብዙ የሚያደርጉት ነገር ነበሩ you know it's a very small group of እንትን እና ያ በጣም እየተለወጠ ነው you know and the last year በቃ social media እንትኑ ከመጣ በኋላ በጣም እየተለወጠ ነው you know and so if you feel comfortable wearing you know black on black which is very elegant you know you should be able to wear without feeling like is this trendy is this not trendy is it like you know and then tomorrow wear something completely different of course style in masayet alib ndarku ine I wake up every day my life is I mean I love what I do okay I don't want to do anything else I love what I do so and I'm a designer so wearing clothing is an important part of what I do like meaning I have to endorse my product I'm test driving my clothing ብዙን ጊዜ ሳምፕሎች እንደዛ I have to make sure okay ይሄ ነገር ጠባል ይሄ ነገር ማለት ምድችልት so I test drive but I also want to talk about what I'm doing you know what I mean so እንዳልኩ በጣም ኤክሰንትሪክ የሆኑ ዲዛይነሮች አሉ በጣም like አሁን ፋሽን ዊክ ምናምን የምታያቸው ነገር በጣም የሚያስደነግጡ ነገሮች ምኖችም አሉ ግን attention ለመሳብ ሊሆንም ይችላል ከዛ ላይ 10% ይሆናል የምትሸጠው ግን ሌላው it's all about creating momentum and creating like አይደለ እንትን ለማለት but yeah the design it's not easy designer ሆኖ I need to make money at the end of the day I also want to be a creative innovative ምናምን አይደለ so ያንን balance ማግኘቱ ቀላል አይደለም and you never know አይደለ ስትሰራ and every time fashion show የራስን ሳዘጋጅ I'm like are they going to like it it's almost like ልጅ ስትወልድ you know okay you don't have kids let's give me I don't know if you have kids maybe you have but በዚህ ሳምንት ነው የወለድኩት oh wow really Oh, congratulations. Thank you. So I mean like balibete or your wife like when you just about like you're keeping something you know
And you look awfully alert for someone his wife who just had a baby a week ago. But congratulations. So when you design a collection, it's like, ማቆም የለም oh ይሄን ላስተካክል እጅጌ ይርዛም እጅጌ ይርጠር ደሞ ተወጣል ቀዩ አያምርም ቀዩን ወደ አረንጓዴ ላድርገው ወይ you know like you're constantly like you cannot like until it's perfect, you know. And then you do your show, it's like, you know, that's it. The baby is like taken off, like, and I did it, then you see it, but then you don't know if they're going to like it. You don't know, you know? And sometimes matasuo lipsu soyodal and then but I'm told but so I would do them, you know. And so it's painful. I think, you know, a lot of designers, you know, it's a very painful process. Buzun gize fashion industry so siyasib, like, you know, glamorous no and it's really cool. We get to do fashion shows, wear high heels, you know, tons of it. I tell you, that 95% is a lot of work. Pressure allo, qallal aidellem. You know, a lot of sometimes you feel insecure. ይሰራል ወይ ሰው ይወደዋል አይወደውም ወይ የምትለው ነገር አለ, you know. Of course ያደግ ስትሄድ mature ያደረግ you're like, you know what, I like this, whether they like it or not, I like it የምትልበት ቦታ እስከምትደርስ it takes a while. It's like, how was it, did you like it, how is it, like እኔ ኮሌክሽን መጨረስ ጓደኞቼ ጋር ፎቶ ልካለሁ ለብሼው oh it's great ይሉኛል, no tell me the truth, like you always want that confirmation because እርግጠኛ አይደለህም, you know. It's like, you know, ከዛ ኋላ ደግሞ እንትን ይላል, you know, then finally okay አለቀ ኮሌክሽን መለወጥ አትችልም ወጥተዋል then እንግዲህ ለሚቀጥል ዙር ደግሞ ለማሻሻል ትሞክራለህ, you know. የልጅም ያነሳሽው ልክ ነው። እንትን ያለ ሰው አያለቅስም ከዛን ደግሞ በጣም ማልቀስ ይጀምራል ታሟል. Yeah, of course. You had a boy or a girl? A boy. Okay, congratulations. Thank you. I think ቀደም ኢትዮጵያ እንዳውም ሁለተኛ ነን በህዝብ ግብጽንም አልፈናል ናይጄሪያ ከዛ wow የሞለድ ብቻ ላይ ነበር oh my god I'm so behind የኔ ልጅ ሲወለድ በቃ thank you ሁለት ሶስት ቶሎ ጨምር ምክንያቱም እሺ wow okay so you can imagine consume so consumer ይቅደም ማለት no ምክንያቱም ኮምፒት ማድረግ አንችልም ከቻይና የሚመጣው ዕቃ ከውጭ የሚመጣው ዕቃ ኮምፒት ማድረግ አንችልም no find a way. As a consumer, I would say find a way. Yeah, I have a few ideas. I don't know if I can say it on your talk show, on your podcast. No, I think like, you know, I mean, and I'm sure it has been tried and I know like, but I think, you know, ከውጭ የሚመጡት ዕቃዎች ወይ ታክሱ super like unbearably high መሆን አለበት ከውጭ መጣ ዕቃ ወይ ደግሞ ኮታ መኖር አለበት ሊኖርም ይችላል በቅርብ መከታተል አቁም ያለው ግን you know if we're looking at two t-shirts አንዱ እዚህ ተሰርቶ ምን በሳንቲም መስራት አንችልም just humanly impossible even ምንም ነገር ከቻይና ጋር ኮምፒት ማድረግ አንችልም በዋጋ ኮምፒት ማድረግ አንችልም ይደረጋል ለምሳሌ አሁን ለምሳሌ ቡናን ብትወስድ ቡና you know አሁን እኛ ያልተቆላውን እንሸጣለን ሲንሸጥ ያለ ምንም በጣም ዝቅተኛ ነው ማነው የሚገባበት ዩሮፕም ዩኤስም እና ሲቆላ ግን በጣም ታክሱ ሃይ ነው because እዚህ መቁላቱ ይረክሳል ሌበርም ኤሌክትሪክም ሁሉም ነገር እና በአውሮፕላንም ብንልክ ያዋጣናል ግን ኦሬዲ ፖሊሲው በዛ ስለተቀረጸ እዛ ያለውን ሮስተር ፕሮቴክት ለማድረግ እኛን አይወዳደሩም ነበር መጀመሪያ እንደ ሀገር ነቅተን ቫልዩ አዳርገም ግን አሁን ያንን ለመቀየር በጣም ብዙ ጊዜ ይፈጅብናል because already by design ነው ቫልዩ ሳናረግ እንድንልክ የተገደድ ነው ያ ስለዚህ አሁን ሌዘርም በለው የሌዘር ሮ ማቴሪያል ከዚህ ስንልክ by design የሆነ ታክሱ ላይኖርም ይችላል አፍሪካን ልንረዳ ነው ብለው ቫልዩ አድ ሲሆን ደግሞ ላካፕ መሆን ይጀምራል ማለት ነው አሁን ብዙ ጊዜ ዲስከስ ያደርጋል በዚህ ጉዳይ ላይ በቡና ራሱ ቫልዩ አዳርገን እንደዚህ ሆነን ምናምን ይለና ከዛም በኋላ ትንሽ ማድረግ ይቻላል ትንሽ ነገር ቆልቶ መላክ ይቻላል ግን አተ ኮመርሻል ሌቭል አተ ስኬል ሌቭል ሲታሰብ አንደኛው ከትራንስፖርቱም ይሁን ካለው የፖሊሲ ደግሞ ማነቆ አንዳንድ ሀገር በጣም ከፍተኛ ያደርጋሉ እንደዛ ይሆናል ሶ በጣም እየከበደ ይመጣል ማለት ነው ስለሰዎች ያንን ለማድረግ ማለት ነው ሶ ስቲል ግን ኢትዮጵያ ውስጥ ቡና ማይጠጣ ሰው አለ
I think በአምስት ዓመት የሚጀምሩት I don't know, it's like everybody drinks coffee so you have a massive local market because we consume imagine ኢትዮጵያ አበሻ ቡና ባይጠጣ አይደለ no I mean ምሳሌ ነው ምሳሌ አይደለ ባንጠጣ ኖሮ እስከዚህ ድረስ ትልቅ number 1 or whatever number it is እንትን አይሆንም ነበር አይደለ it's because we consume that's the same thing with fashion if we can consume as much as we consume በቀን 5 ቡና ነው የምጠጣ or arat so I don't know how to do the number but imagine if your wardrobe is like 25% locally made it doesn't have to be abisha ልብስ እንዳልኩ it could be a white t-shirt or like you bought it now in New York you know መምጣት አይፈቀድም ኢትዮጵያ ላይ wow አየ okay hey አይደለ ለምን ለልብስ እንደዚህ አናረግም okay ሁላችንም ትንሽ እንመሳሰል ይሆናል ምንም አይደለ ሁላችንም ነጭ ልብስ አድርገን ነው I'm kidding ግን ትንሽ you know we can all kind of wear locally we should try it for 1 year አንድ አመት ብንሞክሩ can you imagine ለአንድ አመት ብንሞክሩ and I'm not saying and I know ብዙ ስራ ይፈጥራል ለነጋዴዎቹ ይሄንን የሚሸጡት ቡቲኮቹ of course we should have the option to buy whatever we want we should not be forced to only wear this kind of clothes ይገባኛል ግን ለአንድ አመት የሆነ ሙከራ ኤክስፔሪመንት ብናደርግ I don't know እኔ ትልቅ ለውጥ ነው በዲዛይን መሆን የሚችል ነገር ይመስለኛል በተለይ ጥሩ ፕሮዳክት ስሩ አና at the customer በዛ የተሰራ ነው እኔ ግን በዛ አልስማማም ጥጌ ለምሳሌ የግድ የሆነ የታክስ ፍሬምወርኩ መስተካከል የኢምፖርት ፍሬምወርኩ መስተካከል ያለበት ይመስላል I think besides even import export ራሱ እኮ ኢትዮጵያ መንግስት የሚያሰራ አይደለም አብዛኛው አሰራር especially ለሚጀምሩ ከመሬት ጀምሮ አስቸጋሪ access to capital በጣም አስቸጋሪ እንዲሁ ሆኖ ሰርቫይቭ ማድረጋችሁና እዚህ እስካሁን መቆየታቸው ዲዛይነሮቹ እኔ በጣም ነው በጣም አስቸጋሪ ነው ያ ላይሰንስ ለራሱ ማግኘት ሱቅ ተከራይተህ ለአንድ አመት ማንም በቃ ማሽን ያ አንድ አመት እኮ ሱቅ የምትከራየው ገና አንድ ልብስ አትሸጥ ማሽን መግዛት ትችላለህ but you know you need a license እኛ ደግሞ even events ጋብዛችሁ ምንም ሰው ደረሰኝ ያስፈልገናል እና it's very difficult honestly በጣም ለዚህ at least collectively ከሰራን collectively like ሁሉም ኃላፊነት each one ላይ ከሚሆን and collectively መስራት ምንችልበት መንገድ ካለ ልክ እንደ ዞኖቹ እንደተፈጠሩት እንደሱም collectively export companies መጥቶ የሆነ incentive benefit ምን ነበራቸው ለኛ ዲዛይነሮች ግን ምን ያለን የሚለው የሉም አይደለም ምንም ነገር ብዙ ፕሮግረስ እንደተደረገ አውቃለሁ ግን እኔ ያየሁት because I'm living here now this is what I do every single day so you know it's not coming as quickly as we'd like it to and you know at the same time no designers they get burnt out you know ከጊዜ በኋላ ወደ ሌላ ስራ ይገቡ ይሆናል you know ምክንያቱም እንትናል so we're losing them as well we invest in their education we invest in that ከዛ በኋላ ደግሞ ምንድነው ሌላ ስራ ውስጥ ይገባሉ ምክንያቱም sustainable አይደለም ግን እሱም ሆኖም እንደዚህ ታግሎ የሚሰሩ አሉ ኦንላይን ቴሌግራም ምናምን ያሉ የሚሸጡ ምኑ አሉ I mean they're really like of course አይታችኋል you know ለማን ፕራክቲካል ጥያቄ ልጠይቅሽ ዲዛይነር ልጅ ነች የጠየቀችኝና ሁለት ቢዝነስ አላት so የሷ ፓሽን ፍላጎት ዲዛይን ቢዝነሱ ነው at same time ደግሞ በቃ የመንፈሳዊ ነገሮች ፕሪንት ያደረገች ቲሸርት ላይ ሁዲ ላይ የሚሸጥ ላይን አላት በጣም ፕሮፊታብል እሱ ነው የሁዲ ቲሸርት የሆነ ጥቅስ ያለው ምናምን which is important የሆነ እቃ ላይ ህትመት ሰርቶ መሸጥ ነው በጣም ፕሮፊታብል እሱ ነው የሷ ፓሽን እና ኢንትረስቱ ግን ዲዛይኑ ራሷ ዲዛይን አርጋ ጽፋ በቃ ሰርታ ምናምን ሰራው ነውና so she was just struggling የትኛውን ላስቀድም ነገር ልብ ያለው እዚህ ላይ ነው ሁለቱን ማድረግ ትችላለች of course የጊዜ ጉዳይ ነው ግን ብዙ ትልልቅ ብራንዶች አለ ለምሳሌ ራፍ ሎረንስ እናውቀው ራፍ ሎረን አለ that's his high end brand ከዛ አለ ፖሎ አለው ራፍ ሎረን makes polo they own polo ግን polo is the most profitable part of the company አይደል ምክንያቱም ፖሎ ያቺ ፈረስ ያቺ እንትን the colored polo shirts ምናምን በቃ ዓለም በሙሉ ነው እንትን የታወቀው እና ፖሎ ብራንዱ ከራፍ ሎረን ይበልጣው ግን ራፍ ሎረን is the creative እንትን ግን ያ ለድርጅቱ የሚያገባው ገቢ is much less than the polo she's in fact lucky if she has a part of her business that's successful that can feed into or that can support the more creative side of course
what she has to do now is she has to make sure that she has the right team ምክንያቱም ሁለቱንም ዲዛይን ብቻዋን የምታደርገው ነው ብቻዋን ማኒፋክቸር ምናምን የምታደርግ ከሆነ አስቸጋሪ ነው ግን ይሄኛው ግን እየሰራ ካለ why not ብዙ ሰዎች ሁለት ብራንዶች አሉ ወይ ደግሞ አንድ ተለቅ ያለ አነስተኛ አለ in fact እድለኛ ናት of course I'm sure her heart is where in the more creative side ግን if she at least is able to generate revenue ገንዘብ ገቢ ማግኘት ከቻለች ከሌላ ቢዝነስ ከሌላ እንትን I think it's a win-win ለሷ በጣም ጥሩ እድለኛ ናት እንዳውም ማግኘቷ ምንም ብዙ ጊዜ ነው የምላችሁ ዲዛይነሮችም መጀመሪያ ላይ ሲገቡ እኛ ጋር ወይ ደግሞ ሳገኛቸው ሁሉም red carpet መስራት እንፈልጉት የማታ ልብስ and I'm like ስንት red carpet event አለ ሀገር ውስጥ like ስንት it's glamorous የማታ ልብስ ስንት red carpet አለ make I don't know like find something በማስ መስራት የምችሉት የዛን ጊዜ once you have your money and your base and your solid foundation then get into creative እንትን ግን መጀመሪያ ላይ ግን ሌላ ፕሮዳክቶች መስራት ትችላላችሁ maybe በጣም glamorous ላይሆን ይችላል ግን የሆስፒታል ሸሚዞች ሊሆኑ ይችላሉ ዩኒፎርሞች እኛ ራሳችን ገብተንበታል which is exciting and it's not ግን red carpet አይደለም red carpet አንድ በወር ከምትሰራ ዩኒፎርሞች ይበልጥ ምትን ወይ ደግሞ ሌላ ነገሮችን መስራት ይቀላል So yeah, absolutely she should continue. She should not give one or the other, but she should definitely support team burnt out in that tone and that document. ያኛው profitable business ከሆነ businesሱን ወደፊት መግፋት የሚችልበትን መንገድ she should build a team, reinvest that in building the team ከዛ ያ እንዲያድግ በደንብ and she can continue doing what she enjoys, ብዙ ሀገር ኖረሻል ስላንቺም ብዙ ስናይ ብዙ ሀገራት ላይ ኖረሻል ብዙ ሀገር ሰርተሻል እና ያ እንዴት ነው ያንቺን እይታ or perspective affect የሚያደርገው well actually ብዙ አመት ኖረናል true ውጭም ነው የተወለድኩት ብዙ አመት ኖረናል ሳድግም ከቤተሰቤ ጋር ከዛ በኋላ ደግሞ ሞዴሊንግ ደግሞ እንደገና ለብዙ አመት እንትናልኩ ከዛም ካገባኝ በኋላም ግን በተለይ በልጅነቴ formative years those early years በጣም በቃ Ethiopia, my identity as an Ethiopian was very clear. ከመጀመሪያ እናትም አባቴ ኢትዮጵያዊ ናቸው ከልጅነት ጀምሮ ፊደልም የቆጠርኩት ኢትዮጵያ ከመምጣቴ በፊት ነው ባህሌንም የተማርኩት ብዙ ነገር የተማርኩት ከመምጣቴ በፊትም ከዛ ዓለም እዚህ የኖርም ከሄድኩ በኋላምና ያ ምንም ልዩ ሀገር ብንኖርም ራሴን ወይ እንደ ፈረንጅ ወይ እንደ ውጭ ሀገር ሰው ወይ እንደዚህ አይቼም አላቅ ኢንፋክት ቲኔጀርስም ለምንድነው አና ስሜ ተብሎ ብቻ ሬቤልም አድርጌ ነበር በጣም ቆንጆ ረጅም የአማርኛ ስም ነበር ፈልኩ በጣም ረጅም የሆነ like like Ethiopian name with has like significance ምናምን like Anna what's Anna like I have a boring name ነበር ግን of course ታሪክ አለው ነርሷ እናቴን ያዋለደቻት ነርስ ስዊድን ሀገር የተወለድኩት ስሟ አና ነበር እና ያው እናቴ ልጅ ነበር በጣም እና just በቃ ሴት ከወለድኩኝ በጣም ስለረዳሽኝ ባንቺ ነው መጣራ ምናምን ነበረች so already አና ተብዬ ነበር አባት እንዴ አማርኛ ስም ተፈልግ እንዴት ይጣፋል ምናምን ተብሎ but anyhow no of course I'm very global I mean of course ውጪ ስለኖርኩ ብዙ ነገር አይቻለሁ ብዙ ነገር experience አድርጌያለሁ so አስተሳሰቤም is very global በብዙ ነገር የትም ሀገር ገብቼ መኖር ምችል ሰው ነኝ አልፈራም ማለት ነገ ጧት እዚህ እንሂድ ብላ አልፈራም because I'm exposed to that ግን this is home for me this is really I feel this is home for me this is where I want to be today of course doing what I'm doing ስራዬን ወደዋለሁ አገሬን በጣም ወዳለሁ I want to do my part እና ያው እኔ እዚህ ነኝ አድማሱ traveling between Nairobi and everywhere else and ልጆቹም ዩኒቨርሲቲ ገብተዋል and this is ለኛ ለምደነዋል it's sort of like it's we created that balance and it's it's just the only way I know how to live አይደለ ብዙ ነገር አይቼ like እዚህም እኖራለሁ በታስተሳሰብ ለዚህ ነው ኢትዮጵያ መጥቼ ኢትዮጵያ ስላለሁኝ በትንሹ ምንም ነገር መስራት አልፈለኩም like I'm going to build a world class factory ብዬ ነው መጣሁት I'm going to build a world class fashion company ብዬ ነው መጣሁት ገና ነኝ on that journey but I don't think ሌላ ሀገር ከሰራ እኛ ሀገር ምንም አያንሰንም ብዬ እንትናል I didn't want to do anything mediocre I didn't want to do anything I came here to build a world-class fashion company and a manufacturing plant
everybody who works around me, they know me, is, and I'm driven, and that's, you know, that's እንደዚህ ነው መስራት የምፈልገው። ምንም ነገር ያነሰ ነገር ለመስራት አልመጣሁም, you know. ግን ያው ጉዞ ቀላል አይደለም, and ያው አንዳንዴ ብዙ ነገር ስታይ ደግሞ no ይሄ እኮ ሌላ ሀገር ይሰሩታል እኛ ማድረግ አለብን ነው የምትለው, you know, because you know it's possible, I thought, you know, and so you know እንደዚህ ነው ያለው ሁኔታ። ብዙ ሀገር ስትጎበኚ ስለ ላይፍ ስለ ቢዝነስ የሚሰጥሽ ፐርስፔክቲቭ ይኖራል። በጣም የሆነ ኢንተርቪው ላይ ስታወሪ የሰማሁት አሁን ጣሊያኖች በጣም ይጮሃሉ ሲያወሩ and Japanese መተንፈስም yeah for sure ብዙ ነገር in fact የፕሮዳክሽን ባግ ነው ባለ የፕሮዳክሽን ፍቅር ያዘኝ ፋሽን ሾው ያው ስሰራ መጀመሪያ ላይ ያው የነበረው ስራ የዛን ጊዜ ለኛ ይሄ ነበረ ፋሽን ሾው ፋሽን ዊክ እና ብዙ ምንም አላውቀውም ነበር ያው ፋሽን ሾው ስሪ ያሉኝ and so ገብቼ ግን ሳይፕሮስ because ከፋሽን በፊት ፊቲንግ የሚባል ነገር አለ መጀመሪያ ካስቲንግ አለ ካስቲንግ ከተደረጋል ትመረጣለህ ከተመረጥክ በኋላ ልብሱ ትለካለ ከዛ በኋላ ሪኸርሰል አለ ከዛ በኋላ ሜካፕ and hair ከዛ በኋላ ሾው አለ ያቺ ሾው 30-40 ደቂቃ ትሆናለች ግን በዛን ደቂቃ ውስጥ ያለችው ኢምፓክት በጣም ትልቅ ነው እና ያ ብዙ ማርኬቶች ስለምሰራ በጣም እንትልል ነበረ ማለት you know just like በአጭር ጊዜ ውስጥ 7 ማርኬቶች ዘምንሰራ በየ15 ቀን በ3 ሳምንት because ሲዝኗ 2 ወር ብቻ ናት በዛ 2 ወር ነበርና ያው ፈረንሳይ ሀገሮች ፈረንሳይ ሰራ ጣሊያኖች በጣም ኢሞሽናል ናቸው በጣም like you know ፊቲንግ ጨርሰን ቤት ሆቴል ሄደን ተኛለን ለሊት ይደውልናል ልብሱ ተለወጠ like እጅጌው መለወጥ ፈልጋለሁ like 10 ሰዓት ጧት ነው call time 12 ሰዓት ነው call time ደግሞ you have to look good you know like መነሳት ብቻ አይደለም you have to be awake አይደለ እና እንደገና መኪና ይልኩልና ሄደ በቃ እነሱም አልተኙም ጮሃት ነው ሁሉም ነገር ጫጫታ ነው እና በቃ ዛለ ያቺ እጅጌው ትንሽ ትጠርከው ለማለት ነው ቻጥራ ያቺኛ እንደዚህ ምክንያቱም ዲዛይነሩ የሆነ ህልም አይቷል ወይ የሆነ ነገር አይቷል so ያንን ለመለወጥኛ ብቻ እሺ ብለን እንትን አድርገን ደግሞ እንመለሳለን እንደገና 12 ሰዓት ተነስተን ደግሞ እንደዚህ ነበር it's like ለኔ ጣላ ነገር አንዳንዴ መስራት ሁሌ አይደለም ግን በጣም ኢሞሽናል ስለሆኑ እንትናቸው ኤክስትሪም ደግሞ ጃፓን ሀገር ፋሽን ዊክ ሲሄድ ደግሞ ሁሉም ነገር በቃ ስትገባ ሰው አለ ነው የምትለው ሁሉም አሉ ጸጥ መርፌ ሲወድቅ ትሰማለህ ጸጥራቸው ሁሉም ተዘጋጅተዋል ልብሱ ተዘጋጅተዋል በቃ እንዴት ልበለ በጣም ኦርጋናይዝድ እኔ አንዴ ሰው ሲጮህ ሰምቼ ማላቅ ቶኪዮ ፋሽን ዊክ አንድ ቀን ምን ጮሆኛ እንሆናለን like you know like ምናምን ይሆነ ግን በጣም ኦርጋናይዝድ ናቸው በቃ እንደዚህ እንደ ወታደር ነው የምንቆመው እንደዚህ no ልብስ ይጨማደራል ጅገው ማን ያለላል like እቺ እንዳትጨማ እንደዚህ አጥፈው እንዳትጨመክ ስትወጣ ሾው ላይ ፐርፌክት እንዲሆን you know like በጣም ኮምፕሊት different ነበር of course you know ስፓኒሽም ስፔንም ሰራ ነበረ ፈረንሳይ ሀገርም ያ ብዙ ጊዜ አንዳንዴ ፈረንሳዮችን አንድ ይሉና ምን እንደማስቡ አታውቅም አንዳንዴ በጀርባ you know like everybody has their own እንትን you know እኛ ሀገርም ያ የራሳችን እንትን ማለት you know it's not always like ችግር የለም ግን ችግር አለ ችግር የለም ግን መቼ ነው ቢደርሰው ችግር የለም ይደርሳል መቼ ነው የሚደርሰው you know ታይም ዙሪያ ላይ አንዳንድ ነገር ላይ እኛ ሀገር ብዙ ስራ ያስፈልገናል you know ብዙ ስራ ያስፈልገናል ግን you know ችግር የለም ሲባል ሁሌ ችግር አለ ነው ማለት ችግር የለም አትበለኝ እስከማያውቅ ድረስ ነው ግን I think you know ብዙ ነገር ማየት ቻልኩኝ በዛን ጊዜ you know not one is not better than the other it's just you know በዛ መንገድ ነው የሚሰሩት and ሁሉም ፋሽን ኢንተርናሽናል ፋሽን ሰርኪት ላይ ናቸው ግን ለኔ ብዙ ነገር ለማየት ቻልኩኝ ብዙ ነገር ለመማር ቻልኩኝ ፕሮዳክሽን እና ይሄ ፐርፌክሽን የሆነ እንትን ሴትአፕ ለመማር like literally ምንም ነገር በቃ ባነሰ መንገድ መስራት የለብንም ኢትዮጵያ ስለሆነ በቃ ስታንዳርዱን ከፍ አድርገን we have to try to achieve that በቃ ምንም ግማሽ መንገድ ላይ ምን ሰራ ነገር የለም ነውና በዚህ ዙሪያ ላይ ነው ግን ያው ኢንተርናሽናል ኤክስፖዠር በጣም ረድቶኛል ብዙ ነገር ለማየት እኔም ደግሞ of course ይሄ ECF ትምህርቴቱን ምንም ስጀምርም ያው ያችን እድል አንጠቀማት ነበረ ፋሽን ሾው እንዴት ነው ኦርጋናይዝ ማድረጉን ምክንያቱም I was trying to organize Pan African Fashion Week በኢንተርናሽናል ማርኬት ላይ እንግዲህና ከሌሎቹም ምንም እንዲያንስ አልፈለኩም ነበረ ስለዚህ ብዙ ነገር እየተማርኩኝ
ነበር ማረገው ያው ኔትወርክ ማረግ ነበር በጣም ስራ ዙሪያ ላይ ሜካፕ አርቲስቶችን ሁሉም ሽርክ አረጋቸው ነበር እንዲረዱን ሾው ስናረግ ሞዴሎችን ሁሉ ሪክሩት እናረግ ነበር ያለ ኤጀንሲ ቅድም ተጠይቀኝ tell your agency we're not paying like this here charity show no እንትን show no support ከነሱ ከሞዴሎች ከመጡ ኤጀንሲ no አማታ አትችልም ነው የሚሉት ኤጀንሲ ግን ሞዴል ራሳ ከተናገረች on this because I know because I was working as a model and I ራሴም charity showዎች ሰራ ነበር ይሄን ሾው መስራት ፈልጋል ካልኳቸው አይከለክሉኝም ምርጫዬ ነው አንዳንዶች አቅም የሌላቸው ዲዛይነሮች ነበሩ ሰፖርት ማድረግ ከፈለኩኝ እንትን ለኛ ግን ለፋሽን ሾው ለመስራት ምን ትልልቅ ሞዴሎቹን ሪክሩት አደረግ ነበር ባክ ስቴጅ ስሰራ ሰው የኛ ኢቨንቶች ኦፍ ኮርስ ረዳን ዲዛይነሮቹም በጣም ጎበዞች ነበሩ ግን ሞዴሎቹም ነበሩ ስቴጅም ነበረ ምኑም ነበር ሁሉም ነው ግን ሾው ካለቀ ኋላ ኳሊቲው ላይ ችግር ነበረ ብሎ ላይ ችግር ነበር ምክንያቱም የሚጠቀሙት ጨርቅ ያላችሁ ዝብ እንደዛ ነገር ኮምፒት ማድረግ አንችልም ነበር ኢንተርናሽናሊ እና so that wasn't ግን yeah I think በጣም እድለኛ ነበርኩኝ ያንን fashion industry became a means to an end መጀመሪያ ላይ ምንድነው ምን ያህል ጊዜ ነው የምሰራው ምናምን ብዬ I wasn't sure ግን ሌላ አጀንዳን ፑሽ ማድረግ ስለቻልኩኝ 10 ዓመት almost 10 ዓመት ሰራኝ ሌላ አጀንዳ because ሌላ ነገሮችም ከጎን ስሰራ ስለነበር I was growing along the way and I said why not I pay the rent ስራው እስካለ ድረስ እሰራዋለሁ ሌላ ነገሮችም ያመቻቸውኝ then ከዛ ወደዚህ ዓለም ልበል because ያ ዓለም አንዳንዴ ባብል ነው ወደዚህ ዓለም መጣት ቀላል ነበር ለኔ I was not living in a በቃ ዝም ብሎ አንድ ባብሉስ ከተወኝ አለ አይደለ ሁሉም ነገር ሆይ ሆይ ይሉና በቃ ምናምን ይሉና ከዛ ደግሞ ሌላ younger ሌላ እንትን ሲመጣ ደግሞ ይረሳሃል and that could be very difficult when you're a young woman and but when you're like እኔ መቼስ ኢትዮጵያ ገብቼ ነበር ማለት ነው like honestly like ከፓሪስ ምን oh my god ኢትዮጵያ ሄጄ ምናፍቀኝ ምን ለራፍት መጣ ወይ ደግሞ ለትምቴት መጣ ይናፍቀኝ ነበር and so እድለኛ ነኝ ይሄ ፋውንዴሽኑ ከልጅነቴ ስለነበረ I never felt ከዚህ ኋላ ብዙ ነገር መስራት እችላለሁ እንደውም ምን ልስራ ነበር ማለት ስለ እንትኑ ብናወራ ደስ ይለኛል ስለ children's fund yes maybe the most important thing in my life of course fashion like I said it was a means to an end just ገባሁበት fashion ባልገባበትም I knew I was going to come back home like already ተዘጋጅቼ ነበር በምን እድሜ ልምጣ መቼ አቅም ኖሮኝ በምን ምናምን አላውቅም ነበር but I knew I was going to come back I knew I had to come back እና ያ እድለኛ ሆኜ በልጅነቴ አቅም ኖሮኝ ምን ሆነኝ ይሄ ነገር ለመጀመር ቻልኩኝ ግን ያው ውጪ ስናድግ my parents ብዙ ወላጆች ውጪ የሚኖሩም አገራችን ይናፍቀናል አገራችን ወዳራ they want of course ልጆቻቸውም የሀገርም ፍቅር እንዲኖራቸው አይደለ ግን at the same time እና ቴሌቪዥን ላይ ውጪ ሰው የሚያውቀው ምናምን ድርቁ ነው እኔ ደግሞ ቀጭን ነበርኩኝ በቃ ትምቴት ምናምን መጫወት ወዳለሁ ነው አና do you have any lunch ምሳ ይዘሻል ከኛ ጋቢ ምናምን ከዚህ ኢትዮጵያ መሆን ያውቃል እኔም ምሳይ ተቀምጠዋል መብላት ስለማልፈልግ መጫወት ስለምወድ ነው እኔ ምግብ አላጣ like ግን በቃ አበሻ ኢትዮጵያ ሁሉ በቃ ሁሉ ጆክ ምናምን እናቴ የምትነግር እንግዲህ ጓደኞች እናቴ የምትነግረኝ ኢትዮጵያ ምንም ምግብ የለም እንደ ኢትዮጵያ ልጆች እንዳትሆኚ ምግብ የላችሁም ነው የሚነግሯቸው ለልጆቹ and I was yes ችግር እንዳለ እናውቃለን of course ግን ከዛም ውጪ ደግሞ ስንት ነገር ነው ስንት ብዙ ነገሮች አሉ እኛ ሀገር and I've always really like አባቴም ሁሌ ነግረኝ ነበር ኢትዮጵያ እንዴት ነው ለምንድን ዓለም ማያውቀው እንደዛ ነገር እናንተ ጥቂት ሰዎች ብቻ ስለ ኢትዮጵያ ማያውቁት ድርቁን ችግሩን ነው ብቻ ማያውቀው ሰው ሁላችሁም የራሳችሁ ድርሻ ማድረግ ተመልሳችሁ የራሳችሁ ነገር ማድረግ አለባችሁ ብሎ ይነግረኝ ነበር so always I knew I was going to come back እንዴት ምን how I don't know like ምንም just like high school I had no idea what I was going to do with my life from one day to another I became a model ይሄኛውም it was somewhere there ግን እንዴት እንደሆነ አላውቅም ነበር ግን ያ ሞዴሊንግ ኢንዱስትሪስ ከገባኋላ አንድ አመት ከግማሽ ከሰራኝ ኋላ ይሄ ጆን ዊዱማ የኔ ማኔጀር ኤጀንት የነበረው ነገርኩት ሀገር መሄድ ፈልጋል I really want to go እና ምን እንደማደርግ አላውቅም የዛን ጊዜ አያቴ ብቻ ነበረች እዚህ እንግዲህ ስላላደኩ ብዙ ዘመድ ምን አላውቅም
of course የተወሰነ ዘመኖች አቃል ግን ቅርብ ብላት አያት ነበርችና በቃ ኢትዮጵያ ለመሄድ ሐሳብ አለኝ ማን ነገር ማድረግ አለብኝ ለመርዳት ምስል በዛ ሰሞን አጋጣሚ የፋንድሬዚንግ ካምፔን ነበር ለፋርማሲስት ዊዛውት ቦርደርስ ለኢትዮጵያ ሞያሌ ግናውት ኢትዮጵያ ሞያሌ ኬንያ ሞያሌ ውስጥ ፋንድሬዝ የሚያደርጉ ኢቨንት ነበረ እና ለዛ ላይ እንትን ለማድረግ ምንድነው ገንዘብ ለመሰብሰብ ከአፍሪካ የሚመጡ ሞዴሎች ቴሌቪዥን ላይ ወጥቶ ስለ ችግሩ ምናምን እንዲያወሩ ይፈልጋልና ከኔ ይበልጥ አድቫንስ የሆኑ ነበሩ ሞዴሎች እነሱ ስጠይቁ አልቻሉም ወይ አልፈለጉም እሱ ስጠይቅ አይሰድ ኦፍ ኮርስ ወስቷል አልኩ ይሄን እድል አግኝቼ አልኩት ግን አልኩት ስለ ድርቁ አለማራ I'm going to talk about culture I'm going to talk about because አያውቁትማ እኛ ካልነገርን የኛን ታሪክ እነሱ አያውቁትም አይ አናለ እነሱ የጠየቁሽ ይሄን እንድታረጊ ነው ከተስማማሽ ተስማማሽ አንቺ ግን በእነሱ ፕሮግራም ላይ ሄደሽ okay ቀጥሩ set up an appointment with the communication guy አልኩት he set up ያ ምሳ ጋበዝ ነው ይሄን ሰውዬ he said okay we're going to do I told him we're going to do ትልቅ cultural event እናዘጋጃለን እና ስለ ኢትዮጵያ ስለ እንትን ያ cultural event እንትን እናረጋለን ስለ ኢትዮጵያ አርት እናሳያለን ከዛ አለ ገንዘብ ተሰበስባላችሁ በዚህ ነው የጀመርነው ኢቨንቱ በጣም ሰክሰስፉል ነበረ ከዛ አለ ሞያሌ ከናንተ ጋር ልምጣልኩኝ ፈቀዱልኝ ሄድኩኝ ሬፊጂ ካምፕ ለመቆየት እዛን ጊዜ ነበር እድለኝ ብዙ ነገር አየሁኝ አልተዘጋጀም ነበር it was just ሞያሌ ሄዳል ስራ ላይ ነበርኩ ከስራ መሀል ተነስቼ ሄድኩኝ እና ብዙ ነገር ያየሁት እዛ of course you can imagine refugee camp እና ያ ብዙ ነገር እኔ ፊዲንግ እንትኑስ ከተቱኝ ያ ህፃን ልጅ ማብላት እና እዛ ከተቱኝ ለአንድ ሳምንት በቃ ለኔ it was just ሌላ ዓለም ትሰማለህ ችግር እንዳለ ታውቃለህ ቴሌቪዥን ላይ ታያለህ imagine seeing that every day ለሰባት ቀን በቃ ለኔ I said to myself እኔ ምን ያህል እድል እንደነበረ you know like እናት አባት ኖረ ይሄ ሁሉ እድል ኖረ you know እንዴት like ምንድነው እኔ ማድረግ የምችለው ሚለው ነገር በቃ ከዛ ሀለ ኒውዮርክ ተመለስኩኝ ወዲያውኑ I called my lawyer I said you know I'm going to start Ethiopian ልጆች አንገ ማድረግ ፈልጋለሁ exactly ምን እንደሆነ አላቅም ግን just የሆነ እንትን ፈልጋለሁ like I want a non-profit status እና legally በቃ የሆነ entity መጀመር ፈልጋለሁ ገንዘብ መሰብሰብ ፈልጋለሁ ምናምን ብዬ በዛ ጀመርኩኝ መጀመሪያ ላይ የተወሰነ ድርጅቶች ረዳ ነበረ የተመላለስኩኝ በመሃል ስራ ፓሪስ መጣላ እንደሰ በመሃል 3 ቀን 4 ቀን የመጣኝ እንትን ማድረግ ጀመረ ከዛ ኋላ I felt you know I really want to like be more involved ዝም ብሎ ገንዘብ ሰብስቦ ማድረስ አለም ትልልቅ ድርጅቶች ነበሩ በጣም credible የሆኑ እንደና አበበች ጎበና sisters of charity የመጀመሪያ የኤድስ ሴንተር ይዛን ጊዜ AIDS was big እዚህ 6 ኪሎ ከዛ በኋላም ደግሞ እንደዚህ ደግሞ ሻሸመኔ ደግሞ school for the blind ስለዚህ you know በደንብ ጥሩ ሪሰርች አድርጌ ነበረ ገንዘቡን ሬዝ ምናደርግ ምንሰጠው ከአፍሪካ ሞዛይክ እንግዲህ ገና early days ግን I just didn't feel fulfilled you know I just felt you know I wanted to have a say in like ልጆቹ ሊበልጥ ማወቅ ፈልጋለሁ እንዴት ነው ምንድነው የሚማሩት የሚለው ነገር you know I just wanted to have more of a say so I just decided ጓደኞቼ ምን ሰብስቤ በቃ I said let's start our own school you know በዚህ ሐሳብ ገባን ያው ከዛ በኋላ እንትን I had 3 things in mind for the school አንደኛ ከከተማ ውጭ እንዲሆን ፈልጋለሁ ሁለተኛ በጣም ደካማ የሆነበት ቦታ ምንም ሌላ ብዙ እርዳታ የሌለበት አካባቢ እንዲሆን ፈለኩኝ እና ሶስተኛ ደግሞ like really focusing on you know gender equality introducing the arts like የተለየ ሳይሆን of course the Ministry of Education system የተከተልን ከዛ በተጨማሪ ግን like adding all these different activities እና ያ ነበር ለኔ አላማዬና ያው ተወሰነ ጊዜ ፈጀብን ቀላል አልነበረም ግን ያው we have this wonderful school in አሌልቱ አሁን 25 ዓመታችንን እናከብረው congrats and thank you yeah 25 I can't believe it myself like 25 ዓመታችንን እናከብረው and and we got it right like እውነት ለምን ቀላል አልነበረም ግን ዛሬ በዛች አካባቢ ያለችው ካሉ ትምህርት ቤቶች ትንሽ በቃ አቅም ተማሪዎቻችን በደንብ ፈተና አልፈው
ዩኒቨርሲቲ ገብተው አዋርድ አሸንፈው ስኮላርሺፕ አሸንፈው 20% አስተማሪዎቻችን የድሮ ተማሪዎች ናቸው በቃ it's just we got it right I don't know I mean የእግዚአብሔር እንትን ነው ምክንያቱም ከዛ ፊትም ተሰርቼ ማላቅ በህይወቴ ግን one thing I knew was that አዳሪ ትምርት አላረግም ምክንያቱም ኢንስቲትዩሽናላይዝ ማድረግ አልፈለኩም አካባቢ ውስጥ ኮሚኒቲ ኢንቴግሬትድ የሆነ ነገር ነበር የፈለግነው የራሳችን እርሻ አለን በችግር ጊዜ ራሳችን እንድንችል we have our own dairy farm የራሳችን አሁን ዶሮ ምን ጀምረናል በቃ ሴትም ወንድም እኩል ነው የሚማረው ግን of course ያ በጣም ከአካባቢው ደካማ የሆኑ ወላጆች የሌላቸው ወይ ደግሞ አንድ ወላጅና በጣም ደካማ የሆኑትን ነው የምንቀበላቸው ነፃ ነው ቁርስ ምሳ መክሰስ ምናምን ያጋ ነው But we introduced the arts early on ahun drama club allen art club allen music club allen photography club allen girls club allen baka yelelen club allen baka na tamarochu are just so well rounded setochu betale baka ka top 3 የሚወጡት ሁለቱ በትንሹ ሁለቱ ሴቶች ናቸው እና በኮቪድ ጊዜ ማይተናል በኮቪድ ጊዜ when the whole world shut down it's like ምን ልናረግ we were in the small town አልልቱ nothing ሰባ within 24 hours ሰባ የኛ ተማሪዎች sign up አድርጉ volunteer ለማድረግ ሰባ ማሽን ምን ቲቪቲ እንትነማለን ምንድነው ቮኬሽን ያው ቲቪቲ ነገር አለን ስለዚህ ማስክ መስራት ጀምረ ራሳችን የራሳችን ከፋርሙ ምናመርታቸው ምናምኖችን ሁሉ ዲስትሪቢዩት ማድረግና for 1.5 years ለ1000 family we provided daily food I mean it's incredible in Rasi I have of course we had to do fundraising we had to እንትን ቀላል አልነበረም ግን ዘይት ሽሮ ምስር ካሮት ድንች ምናምን ከኛ ከምናመርተው ምኑ የኛ ተማሪዎች ሞቢላይዝ አድርገው ለኮሚኒቲ ሄዱ በጣም ችግር ላይ ሆኑት ልብስ ያጠቡ በየገበያ ቦታው ይሄ ውሃ እጅ መታጠቢያ ምን እንትን ማር በየጊዜው መኪና የሄዱ ውሃ መሙላት ምናምን it's unbelievable እኔ ራሴ ሁሌንም መላልሰው በዛን ጊዜ ብዙ እንደ ልቤ መመላለስ መንቀሳቀስ ማንችልበት ጊዜ ነበርና በቃ እነሱ ፎቶ ያያኩ በቃ ተማሪዎቹ ራሳቸው ሞቢላይዝ አድርገው of course አስተማሪ ምንም involved ነበርና so we have a wonderful project wonderful school እና አሁን 25 ዓመታችን ምናከብረው I hope ሌላ ትምርቶችን መስራት እንደምንችል ሌላ 25 ዓመት መጠበቅ አልፈልግም so I want to obviously with the right partners ምናምን cuz ብዙ ነገር ተምረናል ግን it's a wonderful school and so standing invitation እዛ መንገድ ላይ ካላችሁ እኛ ቆንጆ ቡና እንሰራለን እኛ ቆንጆ ፍርፍር organic farm አለን ቆንጆ እንቁላል አለን you can buy your እንቁላል from us ምን ያህል ነው የሚርቀው ከዚህ 55 ኪሎ ሜትር ቅርብ ነው ሰንዳፋን ትንሽ እንዳለፈን 15 ኪሎ ሜትር ከሰንዳፋ መንገድ ዳር ላይ ነው ናይስ ትልቅ ስራ ነው በጣም students ለምሳሌ ልጆች ላይ ደግሞ ነጋቸውን ማየት ይችላልሽ it's just interesting it's all about opportunities opportunity kasata lemanim so because I have seen I was there day one and when you give opportunity zare they're completely different human beings like indeed transform betale temerten you give them that hope ene madige hakim honal ene madige entin honal ene adige engineer honal yemilo when you give them that hope it's incredible it's for me it's maybe it is perhaps the most important thing in my life lenem sahoun lelijochim ሁሌ ትምርት ሲዘጋ ምንም ቮለንቲር ያደርጋሉ ምንም ከበጅነታቸውም ሁሌ ስለምወስዳቸው ምን it's also made them very very grounded in many ways I believe ምክንያቱም ሁሉም እድል ኖሮን የለንም አይደለ ስለዚህ እኛ ይሄን እድል ኖሮን ይሄን ሼር ማድረግ መቻላችን ትልቅ ነገር ኢምፓክት ያደረገ ነው ዛ ኮሚኒቲ ላይና በተለይ 20% አስተማሪዎች እንደውም ሲለቁ በጣም አዝን ነበር በቃ መቼ ነው ማያቸው ምናምን ግን ዛሬ 20% አስተማሪዎቻችን ሄዶ ዩኒቨርሲቲ ተመርቀው እዚህ ልስራ ተወሰነ አመት ቢሆንም ቆይቼ ልርዳ ይሄ ትምርት ማለት ለኛ it's ትልቅ ነገር ነው ምክንያቱም sustainable ምንም መሆን የሚችለው ወደፊት እነሱም የረዱ giving back and everything so በጣም እንትን ነው እሱ ትልቅ ነገር ነው ከተሳካም እንግዲህ ሌላ ትምርቶችም እንከፍታለን
ግን ስታይ አሁን ከዛ ያወጡ ልጆች ምንድን ነው የሚሰማሽ? 25 ዓመት ማለት ረጅም ጊዜ ነው። አድገው ስራ ይዘው ዩኒቨርሲቲ ምታያቸው። I mean አሁን 30 ዓመታቸው ነው ማለት እኛ ጋር ሲጀምሩ 4 5 6 ዓመታቸው I can't believe it like የድሮ ፎቶ ምናምን አቅፈናቸው ምናምን ነው አንዳንዶቹን አውቃቸዋለሁ of course ሁሉንም በደንብ በስም በምንም 1300 1600 ተማሪ ተመዝግቧል ያው አንዳንዶቹ በልዩ ምክንያት በጤናም ህይወትም እንትን ያላቸው በጣም የታመሙ አንዳንዶቹም ደግሞ ያ ቤተሰብ ወደ ሌላ ቦታ ይወስዳቸዋል but it's incredible you know ሳይ ደግሞ ዛሬ አስተማሪ ሆኖ ደግሞ ሌሎቹን እንትን ሲሉ ደግሞ it's you know ሴቶችም እንዳልኳችሁ በጣም ጎበዞች ናቸው you know ከዛ አንዳንዴ አካባቢ ይሄን እንትና የኛ ተማሪ ይሄን አሸንፈ ነው of course ነው ማለት አሁን of course we have to do one of those TikTok things of course he's an ECF student you know like of course he's no but you know honestly ተማሪዎቻችን ትልልቅ ቦታ ደርሰዋል ማለት ይችላል እኔ እንደውም አንድ ባንክ ሄጄ ከዛ ሳይርቅ አስቸኳይ ነገር መግባት ነበረብኝ ገብቼ ስክሪፕትን ፈልጋለሁ ምንና አንድ ሰው መጣና ማናጀር ባይሆንም ወይ ምክትል whatever ስሜን መጻፍ ጀመረ I said ገና አንከርኩት ራሴ መጠራት ተጀመረ ስሜን ንግሯለሁ ወይስ because ገና ስክሪፕት አውጥቼ ነው መጻፍ ነበረ በኋላ ስሜን በጣም ስካባት ተታወቀና ሰነ አላወቅሽው ራስህ ኢሲኤፍ ተማሪ ወይ ክራባት አድርገ ሸሚዝ አድርገ like ደምኛ እንትን መስሎዛ አንዱ ባንክ ውስጥ እየሰራ ነበር አይሰደው ካንንማ ከውጭ መኪና ነው ክላክስ አድርጌ ናና ሙላልኝ እንሉልናል ከመኪና ማልወጣም አልኩት so ደስ ይላል it's incredible you know I have my own 2 children as well yeah I had an idea and you know it's a huge blessing you know it's ትልቅ so መርዳት መቻል it's I don't know እንዴት ማስረዳት ምችል it's the biggest fulfillment you can ever feel you know you don't expect anything back you don't need to get anything back it's just the fact that you're able እኔም እድል ኖረኝ ነው የመርዳት አይደለ እኔ እድል ባይኖረኝ አልችልም ነበር ራሴ አቅም ባይኖረኝ አይደለ እና በዛን ጊዜ ደግሞ ባልጀምር ኖሮ you know ያድግ ስቴድ ይሄ ነገር ቤተሰብ አላደርጉም የዛን ጊዜ ግን ገባሁበት you know and it's become the most important thing in my life and so yeah እድለኛ ነኝ በጣም እድለኛ ነኝ ከዚህ እንውጣና ደግሞ ምንድነው ዴይሊ ሩቲንሽ የሚመስለው my daily routine so my ideal daily routine የምለው አለ ግን ያ አንዳንዴ ደግሞ አይሳካም አይደለ because yeah you set high goals but ይመስለኛል ideal daily routine ነው የሚናገረው no there's the ideal one well actually no honestly exercise is a big part of my life I have to ደግነቱ በልጅነት የተጀመሩ it's kind of part of who I am like you know ከድሮም ጀምሮ ስፖርተኛ ሳይሆን I exercise like I'm not an athlete it's not like you know እንትን አይደለም ግን just keeping myself fit not just physically to feel good about myself but just mentally you know so I do exercise I try to exercise every day but I'll be honest with you I don't do it every day again I have goals and there are days when I'm really good at it there are months I do very well and you know and eating healthy that I'm very strict about and when I say healthy hey ዝም ብሎ ምናምን ሰላጣ ቅጠል ምናምን አይደለም ግን just you know በmoderation እንትን ማለት you know just physically body ስለለመደ when I do too much sugar when I do too much mudqabat when I do too much intin I feel it like I don't have energy and I have to have 100% energy like I feel lerase to make the right decision to be able to do everything I want to do you know you have to be mentally physically emotionally ready adele so I can't like fabric house ድክም ብሎ መግባት አልችልም like fabric house like you know what I mean so yeah moderation I mean of course and so my daily routine is I guess that's what you have to be my daily routine is I pretty much every day is different there's never a dull moment every day is different so I'm involved in pretty much every aspect የድርጅቱ ሁሉኑ ነገር እስከ ሂሳብ በስተቀር so አለውኝ ማለት ዲዛይን እንትን ውስጥ ሲዝን ሲኖረው ፎከስ ዲዛይን ነው ሲዝን ሲኖረው ማርኬቲንግ ዲዛይን ነው ኦፕሬሽን ከሆነ በዛ ላይ ፎከስ ማድረግበት አለ so every aspect ውስጥ አለውኝ of course I have a team ግን እንትን ነው ማድረገው so አንድ ቀን ዲዛይን ከሆነ አንድ ቀን ሪሰርች ሊሆን ይችላል አንድ ቀን
ኢቨንት ኦርጋናይዝ የምናደርግበት ወቅት ከሆነ ደግሞ ከፕሮዳክሽን ቲም ጋር ሊሆን ይችላል፣ ከስፖንሰሮች ጋር ሊሆን ይችላል። ከዛም ውጭ ደግሞ ብዙ ትራቭል አደርጋለሁ። አድማሱ ባለቤቴ ውጭ ሀገር ስለሚኖር ትራቭል አደርጋለሁ። So yeah, travel ሳደርግም of course እሰራለሁ። So yeah, it's just every day is different. ግን every morning my routine ተመስገን እላለሁ every day. Like I am so grateful for my life, you know, I'm so grateful for everything I have. You know, እግዚአብሔር I could not have wished for anything more. And I'm just no, of course I've had my share of, you know, hardship and, you know, obviously difficult times, you know, again, you know, it's made me stronger. And so lene I feel, you know, እግዚአብሔር ይመስገን ቀን በቀን ማለት ያስፈልጋል. And drink a lot of water, all the good stuff. I do. Water is easy, so I don't have to think twice about it. Again, the exercising is just mainly time issue. And I need design. It's just really important, you know, keeping fit and keeping, you know, taking care of yourself is really important. You need to have ብዙ ነገር ማድረግ ከፈለግ you have to like ከራስ መጀመር አለብህ፣ ራስ መጠበቅ አለብህ። So yeah, weaknesses of course አሉኝ. So I'm not saying everything is perfect. ግን yeah, at least ራሴ መጠበቅ ሞክራለሁ። በህይወት ላይ የተማርሽው ነው የላይፍ ዊዝደም ጨምቀሽ ወደ አንድ ብታመጪውና ብሮድካስት ብታደርጊው በዚህ በኩል የላይፍ ዊዝደም ምንድነው? You know, do good, you know, along the way. I mean, it was ለኔ አስቤበት አይደለም እውነት ለመናገር የገባሁበት። ለሰው ጥሩ መስራት ከራስ አልፎ መርዳት የሚያመጣው ሪዋርድ ከሁሉም በላይ ነው። I believe I've seen a lot in my life and I've had a really good life. ግን ጥሩ ነገር መስራት ጥሩ ነገር ማሰብ I think it just you sleep better, you feel better. I'm not saying I don't get angry, I'm not saying I don't get upset with people, I don't say ግን አውቆን ሰው ለመግዳት አውቆ ሰው መጥፎ ነገር ለማወይ ደግሞ ጥሩ ነገር አለማሰብ ራስን ነው የሚጎዳው። because መጀመሪያ አንተ ነው የምትጎዳው እውነት ለመናገር። And also enjoy the process. I mean, I have a lot of fun. I love laughing. I'm not 100% a serious person. I might look serious now. Good. I like, you know, መቀለድ ወዳለሁ፣ መጫወት ወዳለሁ፣ መሳቅ ወዳለሁ. I enjoy life. I enjoy, you know, በቃ you know, like ስራ ብዬ እንትን ምላለሁ። እርግጥ ብዙ ምሰራ ሰው ነኝ። Again, when I need to take a break, I take a break and I switch off and, you know, ጓደኞችን፣ ቤተሰቤን፣ ልጆችን የሚያስፈልጉትን ነገሮችን ቅድሚያ ሰጣለሁ። ግን so yeah, do good whenever you can. And you know, it's never too early to start. You know, you don't have to wait ጨርሼ ጡረታ ወጥቼ ምን ብዬ ዛን ጊዜ ጥሩ ነገር no, you can just every day ጥሩ ነገር ማድረግ, it just builds that culture and you just feel good about it ብዬ ነው የማስበው። አይቻለሁ በራሴ and you know, and just have fun because አንዳንዴ ስራ ብቻ you have to, you know, life happens while you're running around doing everything else, you know, and enjoy your life, you know, and enjoy ሚሳካ ከሆነ ይሳካል። አንዳንዴም 25 ዓመት ይፈጃል አንዳንዴ, you know, but that time will come if it's meant to be, you know, and you will enjoy it and it's fine. And it could have been, I mean, you know, በትምህርት ቤትም ሆነ በአፍሪካ ሞዛይክም በምንም ገና ብዙ ህልሞች አሉኝ, you know, ግን አንዳንዴም ደግሞ ለምን ቶሎ አልተሳካልኝም ሁሉም ነገር ዛሬ መሆን ምናምን ምልበት ጊዜ አለ። ግን I think, you know, ይሳካል ደግሞ አንዳንዴ ይሳካልም ኦፍ ለካስ ይሄን አስበህ ነው እላለሁ። ደግሞ you're right, maybe መማር ነበረብኝ ይሄን አንዳንዴም ቶሎ ሰክሰስ ቀደም ማግኘት ደግሞ ምንድነው በደንብ ማኔጅ አታደርገውም ይሆናል። እኔ ትምህርት ቤቱ የመጀመሪያ 2 ዓመት በቃ እንዴት ነበረ የምቀጥለው ምናምን፣ በተለይ እናቴ ልጆች you know ኃላፊነት ይዘሻል እንደዚህ ልጆች ምንድን what's the plan ነገር አለ አይደለም ይሄን ፋሽን ሾው አድርገሽ በዚህ ልንቀጥል like you know it was ትልቅ ኃላፊነት ነው እንትን ነበርና ቀላል አልነበረም። ግን ብዙ እንደምንም ብለን ሰስቴይነብል አድርገነው ዛሬ ራሱን የሚችልበት ቦታ almost like 80-85% ራሱን የሚችልበት ቦታ ደርሰናል። ነገኔ ባልኖር ራሱን መሄድ የሚችል ከእግዚአብሔር ጋር ትምህርት and that's really important, you know. So that's a very long answer to your question, but yeah. አሪፍ ነው። በጣም ኢነርጂሽ የሚገርም ነው። የምትሰሪው ስራ በጣም
ቡናው ነው የሱ ቡና ነው that's what you do ቡና የሰጣችሁ ነገር ነው I enjoyed it የምትሰሪው ስራም በጣም ትልቅ ነው አሁን አፍሪካ ሞዛይክ ነው ሰዎች ዲዛይን አድርገው ፕሮዲዩስ የሚያደርጉበት ፕላትፎርም አሁን ደግሞ በኢኮመርሱ ማርኬት ፕሌስ በኢንኩቤሽን ደግሞ የትሬኒንግ ኦፖርቹኒቲ ማግኘት መቻል በዚህ ነው ልጆች ላይ የሚሰራ ትምህርት ቤት እና you're still early in life ብዙ ካባላ ብዙ ነገሮች ያለሽ እና thank you for your service እና ለነበረን conversation thank you very much thank you for having me thank you በጣም እቺን አክብረሽ ስለመጣሽ መሪዎች የዚህ ሳምንት ፕሮግራማችን ይሄንን ይመስል ነበር መልካም ሳምንት